በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ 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 ተብለ የምትመሰገን የሰራዊት ጌታ ልዑል እግዚአብሔር ሆይ ዙፋን በሰማያት ይሆንልህ፣ ምድር የእግር መረገጫ ይሆነችልህ። በኪሩቤል ጀርባ ላይ የምትቀመጥ አምላካችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአንድነት በሦስትነት የምትመለክ የቅዱሳን አምላክ እግዚአብሔር ሆይ ይቺን ቀን በእድሜያችን ላይ ጨምረ ስለሰጠህን ዛሬም እንድናመሰግን ቅዱስም እንድንጠራ አምላካችን ሆይ በአንተ በረከት እንድንኖር ስለፈቀድክልን ስለማይነገር ስጦታ ክብር ምስጋና ለስም ይሁንልን። ይቺ የተባረከችውን ቀን ደግሞ ለእናታችን ለድንግል ማርያም ሕንጸተ ቤተ ክርስቲያን መታሰቢያ ሕንጻ ቤተ ክርስቲያን የሰራህላት ሐዋርያትን ሰብስበህ ከያሉበት በአጸደ ነፍስ ጠርተህ በረከትህን ረድኤትን ያወረድክበት ቀን እንድናከብረው ስለፈቀድክልን ክብር ምስጋና ለስም ይሁንልን። ለእናታችን ከድንግል ማርያምን ጣዕሟን በልባችን ፍቅሯን በሰውነታችን አሳድርብን። ለወሩም ለዓመቱም እንድታደርሰን መልካም ፈቃድ ይሁንልን። ደግሞም አምላካችን አባታችን እግዚአብሔር ሆይ በምሕረትና በቸርነት ይህንን ደዌ ይህን በሽታ ሁሉ አስወግድልን። መዓትህን በምሕረት ቁጣህን በትዕግስት መልስልን። ይቅር በለን፣ አትተወን፣ አትተወን። የሰላም አምላክ ሆይ ተራዳን፣ አትተወን፣ አትተወን። የሰላም አምላክ ሆይ ተራዳን። እመቤታችን ሆይ፣ እመቤታችን ሆይ ወደ እኛ ተመልከቺ። የልጅሽም ሰላም በእኛ ላይ አድሮ ይኑር። አምላካችን ሆይ ማረን፣ አምላካችን ሆይ ማረን፣ አምላካችን ሆይ ማረን። ይቅር በለን፣ ተለመነን፣ በቅዱሳን ሁሉ ጸሎት ተለመነን። ክብር ምስጋና አምልኮ ቅዳሴ ውዳሴ ላንተ ይሁን ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛን የበደሉን ይቅር እንደምንል። አቤቱ ወደ ፈተና ማታግባን ከክፉ ሁሉ አደን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርልን ዘንድ ለዘላለሙ አሜን። የማይሰር ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንደምን ዋላችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? በመላው ዓለም የምትገኙ የቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናት ወምእመናት ሁላችሁም እንኳን ለእናታችን ለድንግል ማርያም ሕንጸተ ቤተ ክርስቲያን በዓል በሰላም በሕይወት በጤና ጠብቆ አደረሳችሁ አደረሰን። በዓሉ የተከበረበት ቦታ ሁሉ የተቀደሰው ቅዳሴ የተቆመው ማህሌት የቃል ኪዳኑ ታቦት ወጥቶ መግባቱ ሁሉ በረከቱ ረድኤቱ ለሁላችንም በያለንበት ይድረስልን። አብያተ ክርስቲያናት ተገፍተው ደግሞ ሰፊ አገልግሎት በምሕረት በቸርነት እንድንፈጽም እግዚአብሔር ይርዳን። በቀጥታ ወደ ትምህርታችን ነው የምንገባው። እንግዲህ ትላንት እንዳልኳችሁ ዛሬ በጣም እጅግ መሰረታዊ የሆነ ሁላችሁንም የሚያንጻችሁ እኔንም ሳስታውሰው ይሄ ታሪክ በጣም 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 ውስጤ እንደው እየገባ አንጀቴን የሚበላ የሚያሳዝን የሚያስደምም የሚያስገርም ታሪክ ነው ዛሬ ወደ እናንተ ይዤላችሁ የቀረብኩት። እንደሚቻላችሁ ሌሎች ወንድሞቻችሁና እህቶችም አካፍሏቸው፣ ሼር አድርጉላቸው። በጣም በሚደንቅ ሁኔታ ዛሬ የምንማረው ትምህርት ትላንት እንደጠቆምኳችሁ እንግዲህ ብዙ ስንደሰት ቆይተናል። ዛሬ እናዝናለን። በሐዘን ነው የምንጀምረው። እንግዲህ ትንሽ ሐዘን እናረግና እንቀጥላለን። ግን ሐዘኑ ተስፋ ውስጡ አለው እና ጨርሰን እንደው ሙጥጥ አድርገን የምናዝነው ሐዘን አይደለም። ግን ሐዘኑን ያመጣውን ነገር አጥብቀን እንኮንንና እዛ ላይ እንሰራለን፣ እዛ ላይ እናወራለን፣ እዛ ላይ እንነጋገራለን።
እግዚአብሔር ያስተምረናል፣ አምላካችን እግዚአብሔር ይረዳናል። ክብር ምስጋና ለስሙ ይሁንልን። ዛሬ ጠዋት ምስክርነት አለኝ። ዛሬ ጠዋት ወደ ታላቂቷ ከተማ ጣሊያን፣ ቅድስት ጣሊያን አገልግሎት ነበረኝ። በሮም ከተማ ውስጥ በደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ላሉ አባቶች፣ ምዕመናን፣ ወጣቶች፣ ሰንበት ትምህርት ወጣቶች ሰፊ ግንኙነት ያላቸው በጣም ብዙ አገልግሎት የሚሰጡ መምህራንን የሚጋብዝ ትልቅ ጉባኤ ነው። እዛ ላይ እግዚአብሔር ፈቅዶ ተገኝቼ ጠዋት አስተምሬ ነበር እና ከ15 ዓመት ሳላየው የነበረን ጓደኛዬን ገጠር አብሮን ሲያገለግል የነበረ ዱባይ የሚኖር ቀሲስ ብርሃኑ የሚባል ሊቀ ካህናት እዛ አገኘኋቸው። በድምፅ ተገናኘን። በጣም ደስ ብሎኛል እና እዚህ ያሉት ደግሞ መምህር ነቢዩ ግርማ ይባላሉ። ይህን የሚያስተባብሩ ወንድማችን የዘማሪ ታዲዮስ ግርማ ወንድም፣ ታናሽ ወንድም ነው። በጣም ቅን የእግዚአብሔር ሰው፣ የተባረከ የተቀደሰ፣ በቅርብ ጊዜ ውስጥ እዚህ ደብረ ምሕረት ቅዱስ ሚካኤል ነው ካቴድራል በቅዱስ ጋብቻ በስርዓተ ተክሊል ራሱ ቀድሶ አቅርቧት ያገባው ብፁዓን ሊቃነ ጳጳሳት ወደ 3-4 ሊቃነ ጳጳሳት ነበሩ በሰርጉ። በጣም የምንወደው የምናከብረው ወንድማችን ነው እና ግሩም አገልግሎት ነበረን። እግዚአብሔር የተመሰገነ ይሁን እና ያንን አገልግሎት እንደጨረስኩ ደግሞ እግዚአብሔር ፈቅዶ አሁን ከእናንተ ጋር ሆኛለሁኝ። አገልግሎታችን ያሰፋ የባረከልን አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን። በቀጥታ ወደ ታሪኩ ነው መወስዳችሁ። እንግዲህ እዛ የነበረውንም በረከት እንድትካፈሉ ብዬ ነው። እግዚአብሔር የዛ የደብረ ጽዮን ቅድስተ ማርያምን በረከት ለሁላችንም ያሳድርልን። ቦታዋ የተባረከች የተቀደሰች ናት እና የነ ቅዱስ ጴጥሮስ የነ ቅዱስ ጳውሎስ አጽም ያለባት ሀገር ነው ቅድስት ጣሊያን። ቀላል ምድር አይደለችም፣ የተባረከች ምድር ናት እና እዛ ሄደን እግዚአብሔር እንድንባረክ እንዲፈቅድልን መልካም ፈቃዱ ይሁንልን። በዓለም ከሚጎበኙ ቅርስ ከሆኑ መንፈሳዊ ሀብትና በረከት ካላቸው ሀገሮች መካከል እስራኤል ብለን እንደገና ጣሊያን ነው የምንለው፣ ግብፅ እንላለን። ሌሎችም ደግሞ እንደዚሁ እንደ ግሪኮቹም የምንጠቅሳቸው አሉ። ግን በጣም በነ ጴጥሮስና በቅዱስ ጳውሎስ ክብር ደግሞ ጣሊያንን የሚያክል የለምና በእውነት ከኢየሩሳሌም ቀጥሎ ትልቁን ስፍራ በክርስትናው ዓለም ውስጥ የያዘችው ያቺ ምድር ናትና በእውነት የእኛ አብያተ ክርስቲያናት እዛ ሰፍተዋል። እግዚአብሔር አሁንም ያስፋልን፣ ያበርታልን፣ ያጠንክርልን፣ ፈቃዱ ይሁንልን። እመቤታችን ሁላችንም ጠብቀን ትባርከን። ወደ ትምህርቱ ገባለሁ። እንግዲህ አሳዛኙ ምዕራፍ 11 ዛሬ እንመለከተዋለን። የሚያሳየን ምንድን ነው? እሱ አሳዛኙ ታሪክ ንጉሥ ሰለሞን ከፈርዖን ልጅ ሌላ በሞአባውያን እና በአሞናውያን፣ በኤዶማውያን፣ በሲዶናውያን፣ በኬጣናውያን ሴቶች፣ በብዙ እንግዶች ሴቶች ፍቅር ተነደፈ ይላል። እባብ ነደፈው ሲባል ምን እንደሆነ ገብቷችኋል አይደለም? እባብ ነደፈው ክን በላው ማለት ነው። እንዳይራመድ ቁርጭምጭሚቱ ነደፈው፣ እንዳይንቀሳቀስ። አእምሮውን ከነደፈው ደግሞ ያብጣል፣ መርዝ ወደ ውስጥ ይገባል፣ ይሞታል። እና የሚገርማችሁ እነዚህ ሞአባውያን፣ አሞናውያን፣ ኤዶማውያን፣ ሲዶናውያን፣ ኬጣውያን የሚባሉ ሀገሮች ያሉ ሴቶች ከበቡት ሰለሞንን። ለምንድን ነው የከበቡት? ሰለሞን እንደዚህ አጣብቂኝ ውስጥ ለምን ገባ የሚለው መነሳት አለ። አንደኛ እንደተማርነው ሰለሞን ጥበበኛ ሆኗል። ሰለሞን የሚያክለው የለም። የኢትዮጵያ ንግሥት ብቻ ናት መታ የተደፋፈረችው። አዎ ላብ እንዲያጠምቀው ያደረገችው ንግሥተ ሳባ ብቻ ነች። ትላንትና የተማርነውን ተመልከቱ። እና የትኛው ነው እውነተኛው የትኛው ነው አርተፊሻል ብላ ጽጌረዳ ሁለት ይዛለት መታ ግራ እስኪጋባው ድረስ ያስጨነቀችው እሷ ናት። ሌሎቹም በሙሉ እየማረከ እያስደመመ ነው የተመለሱት። ስለዚህ የእሱን ጥበብ ለማየት ብዙዎች ይመጡ ይጎርፉ ስለነበረ ኢየሩሳሌም ከሚያያቸው የተለያዩ ሴቶች ውበት የተነሳ መማረክ ጀመረ። ይሄ ነው እንግዲህ 5 ሀገር ተጠቀሰ። አሁን እንኳ በአጭር ጊዜ ውስጥ ሞአባውያን፣ አሞናውያን፣ ኤዶማውያን፣ ሲዶናውያን፣ ኬጣውያን
እነዚህ አምስት አገር ያሉ ሴቶች እየመጡ በተለያየ መንገድ አጠመዱት። እሱም በእነሱ ፍቅር ተጠመደ። ያዙት ማለት ነው። ባህላቸውን፣ ጣዖታቸውን፣ ክፉ ስራቸውን፣ ከእግዚአብሔር መለየታቸውን፣ የሚሰሩትን በጣም ክፉ ክፉ ነገር በሙሉ ይዘው መጓዝ ጀመሩ። እና የሰለሞን አደጋ ይሄ ነው። እንግዲህ በፍቅራቸው ተነደፈ ይላል። እግዚአብሔር የእስራኤል ልጆች አምላኮቻቸውን ትከተሉ ዘንድ ልባችሁን በእውነት ያዘነብላሉና ወደ እነርሱ አትግቡ ብሎ አዟቸዋል። ይሄ በዳዊት ጊዜም የነበረ ትእዛዝ ነው። ሰለሞንም ሲሾም ስርዓቴን፣ ህጌን እንደ አባት እንደ ዳዊት በመስመር የምትሄድ ከሆነ በህጌ የምትሄድ ከሆነ እንደ ዳዊት በቅንነትና በንጽህና የምትጓዝ ከሆነ ዘመንህን በሙሉ ባርካሃለሁ፣ እኔ ከአንተ ጋር እሆናለሁ አለው እግዚአብሔር። ከለመነው ጥበብና ማስተዋል ሌላ ያለመንከኝንም ሀብት፣ ነገስታቶች የማይደርሱበት ሌሎች መሪዎች የማይደርሱበት ሀብት ሰጥቻለሁ ብሎ አጎናጸፈው። ሰለሞን ከለመነው በላይ ትርፍ የሰጠው እግዚአብሔር ነው። ሰለሞን ከጠየቀው በላይ አብዝቶ የባረከው እግዚአብሔር ነው። እና በዚህ ምዕራፍ ላይ ስህተት ሲጀምር እንመለከታለን። የውድቀት ዋዜማው ሲጀምር እናያለን። እና ልጁ ሰለሞን የዳዊት ልጅ አባቱ የመከረውን ምክር፣ ልጄ ሆይ በርታ፣ ልጄ ሆይ ሰው ሁን ያለውን ምክር ሲዘነጋው ሲረሳው እናያለን። እና ምቾት አንዳንድ ጊዜ ልጓም ከሌለው በጣም አደገኛ ነገር ነው። ከዚህ በፊት ነግሬያቸዋለሁ። ከተራበ ሰው ይልቅ ለጠገበ ሰው ዘኑ አልኳቸው። ምክንያቱም የተራበ ሰው እግዚአብሔርን ያስባል። የተራበ ሰው እህል ነው የሚመኘው፣ ምግብ ነው የሚመኘው። በረንዳ የሚያድር ሰው ምኞቱ ቤት ውስጥ ተጠልሎ ማደር ነው። ዝናብ እንዳይመታው፣ ፀሐይ እንዳይወቃው፣ ዋይ እንዳያቃጥለው፣ ውርጭ ብርድ እንዳይነድፈው፣ እንዳያቃጥለው፣ እንዳይጠብሰው ነው የሚመኘው ጉጉቱ። ስለዚህ የጠገበ ሰው ደግሞ የሚይዘው፣ የሚጨብጠው፣ የሚረግጠው ያጣል። ለዚህ ነው ብዙዎች ሰዎች ከጠገቡ በኋላ ከፎቅ ላይ የሚወረወሩ። ምን ሆነ ነው ሲባል ጥጋብ ዝለል ዝለል አለኝ። አሁን መልስ ይሆናል። እናት አትታሰብም፣ አባት አይታሰብም፣ ወገኖች አይታሰቡም፣ ጓደኛ አይታሰብም። እግዚአብሔር የሰራትን ነፍስ ዝለል ዝለል አለኝና ዘለልኩ ይባላል። እና በሽታውን ተመልከው። ሰይጣን ሲጠጋ እንደዚህ ነው የሚያደርገው። በቃ ኃጢአቱን ጽድቅ ያደርገዋል፣ ክፋቱን ቅን መንገድ ያሳየዋል። እና እንድንረሳ የደከሙልን እንድንረሳ፣ ውለታ የዋሉልን እንድንረሳ ያደርጋል እግዚአብሔር። እና እግዚአብሔር ሰለሞንን እንደው በቃ እንደ እንኮኮ ጭምር ነው ያዘው። እቅፍ አድርጎ በጀርባ የማዘል ያህል ነው ያዘለው። አክብሮ ይዞታል። ምክንያቱም ሰለሞን የሚወደው እንደ ልብ ያለው የዳዊት ልጅ ሆና እግዚአብሔር ምን ይሁን፣ የአፍቃሪው ልጅ ነው እንዴት ይጣለው? የሚወደውን ልጁ ነው እንዴት ይጣለው? እንዴት ይተወው? እንዴት ይርሳው? ሰለሞንን ለመነው። ከአባት ጋር አሁን አትለይ፣ እንደ አባት ሁን ይለው። እሱም እንደ አባት ይሆናለሁ ይላል። ይፎክራል ግን ፉከራ ትላንትና ነግራችኋለሁ። በተግባር ካልተቀየረ፣ በእውነት በህይወት ካልተረጋገጠ ዝም ብሎ ማውራት የከሌ ልጅ ነኝ ማለት ትርጉም የለው። አሁንም ዓለማችንን በተለኛ ኦርቶዶክሳውያንን እየጎዳን ያለው አያቶቻችንን እንጠቅሳለን። የከሌ ልጅ ነኝ እኔ፣ ቆራቢ ልጅ ነኝ እኔ፣ የሞሆይ ልጅ ነኝ እኔ፣ አባ ከሌ ልጅ ነኝ እኔ፣ የቄስ ከሌ ልጅ ነኝ። ያኮራል። ጥሩ ነው እንደዛ ማንሳት፣ እነሱን ማንሳት ያኮራል። ግን ልጅ ሆኖ መገኘት ነዋ። የሞሆይ ልጅ ሆኖ መገኘት፣ የአባ ልጅ ሆኖ መገኘት፣ የመምሬ ከሌ ልጅ ሆኖ መገኘት መታደሉ እሱ ነው። እንደ አባት መሆን ነው። ጌታም በወንጌሉ ያስተማረው ይሄንን ነው። እናንተ አባታችሁ አብርሃም ቢሆን የአብርሃምን ስራ በሰራችሁ ነበር ነው ያላቸው። እናንተ ግን አብርሃም አባታችሁ አይደለም፣ የእናንተ አባት ዲያብሎስ ነው አለ። ዲያብሎስ ደግሞ ሐሰተኛ ነው አለ። ዲያብሎስ ደግሞ ነፍሰ ገዳይ ነው አለ። አያችሁ፣ የአባታችሁን ስራ ትሰራላችሁ። ለዚህ ነው ልትወግሩኝ ድንጋይ የምታነሱት አላቸው። ዮሐንስ ወንጌል ምዕራፍ 8 ላይ አባታችን አብርሃም ትላላችሁ፣ ግን ስሙን ትጠራላችሁ። አብርሃም የሰራውን አትሰሩም። አብርሃም በሄደበት መንገድ አትሄዱም። እንደ አብርሃም ቅን አይደላችሁም።
አብርሃም እንግዳ ይቀበላል፣ ከድሆች ጋር ይበላል፣ ቤት ካጡ ከመሸባቸው ሰዎች ጋር ያድራል። እናንተ ግን በእንግድነት መጥቼ ልፈውሳችሁ፣ ላድናችሁ፣ በሽተኞቻችሁን ልፈውስ ስመጣ ውጣልን ትሉኛላችሁ። ድንጋይ አንስታችሁ ይኸው ልትወግሩኝ ነዋል። ግን ጊዜው ስላልደረሰ በመካከላቸው አልፎ ሄደ ይላል እግዚአብሔር ቃል። ነሱ አእባን ወገርዎ፣ ጌታ ግን አለፈ። እነሱ ድንጋይ አነሱ ሊወግሩት። እና ወገኖቼ እግዚአብሔር ሰው ሲለየው አደጋ ፊቱ ላይ ቆመ ማለት ነው። እና እነዚህ አምስት የጠራሁላችሁ ሞአባውያን፣ ኬጣውያን፣ አሞናውያን፣ ሲዶናውያን፣ ኤዶማውያን የሚባሉ ሀገራት ክፍላተ ግዛቶች ከዚህ የመጡ ሴቶች ሰለሞንን ግራ አጋቡት። በአለባበሳቸው፣ በውበታቸው ያቺ ጨዋዊቷ በስነ ስርዓት ከእሱ ጋር ራሷን አስከብራ እሱንም አስከብራ እግዚአብሔር እስከፈቀደላት ቀን ቆይታ ደግሞ የተባረከ ዘርም ይዛ መታ ለኢትዮጵያ በረከት ሆነች፣ ለኢትዮጵያ ፍቅር ሆነች፣ ለኢትዮጵያ ምሕረት ሆነች። ንግሥተ ሳባ ቀዳማዊ ምኒልክን ጸንሳ መጣች። ኢትዮጵያ ስትመጣ ወለደችው። በአባቱ እስራኤላዊ በእናቱ ኢትዮጵያዊ ልጅ ተገኘ። ያን ጊዜ በጥንት ዘመን ተመልከቱ። እና ይሄ ሁሉ በረከት አገኘን እኛ። አሁን ደግሞ ሰለሞን በዚህ በምዕራፍ 11 ላይ መነደፉን፣ ከእግዚአብሔር መስመር መውጣቱን፣ ፈር መልቀቁን፣ ከትራኩ ላይ መውረዱን እንመለከታለን። እና ያጥናው እስኪ ታሪኩ ምንድን ነው ሲሆነው፣ እንግዲህ መጡ ብዙ ሴቶች ከበቡት፣ በእነሱ ፍቅር ተነደፈ። እነሱ ደግሞ ምንድን ነው ያላቸው? ልቡን አዘነበሉት ነው የሚለው የእግዚአብሔር ቃል። ወደ ምን አዘነበሉት? እግዚአብሔርን እንዲረሳ፣ ጠዋት ተነስቶ ቁርሱን ከበላ በኋላ እንዲደንስ፣ እንዲጨፍር፣ ምሳ ላይ እንዲጨፍር፣ እንዲደንስ፣ እራቱም ላይ እንደዚሁ። ማምለኪያ ጊዜ፣ የመስገጃ ጊዜ፣ የጸሎት ጊዜ አሳጡት። ምክንያቱም በፍቅራቸው ተነደፈ ይላል። አንዷ ስትወጣ አንዷ ስትገባ ምን ጊዜ እግዚአብሔርን ያስበው፣ ምን ጊዜ አምላኩን ያምልክ፣ ምን ጊዜ ይስገድ፣ ምን ጊዜ ምስጋና ያቅርብ፣ ምን ጊዜ ይጸልይ። ተጨነቀ ሰለሞን። ነደፉት ይላል የእግዚአብሔር፣ አዘነበሉት ልቡን። ወደ ምን? ወደ አምላካቸው። እኔ እኮ ይሄ ነው አምላኬ፣ እኔ እኮ ይሄ ነው እያሉ ጣዖቱን ይዘው የመጡትን በሻንጣ ይዘው የመጡትን ጣዖት ያሳዩት ጀመር። ተለማመድ አያችሁ። ኃጢአትና እውቀት ቀስ በቀስ ነው የሚያድገው ብያችኋለሁ ከዚህ በፊት። ቀስ በቀስ በትንሹ ነው በቃ ኃጢአትና ያ አባቶቻችን እውነተኛ ታሪክ ያስቀመጡልን የመጀመሪያው እንቁላል ሰርቆ የነበረው ሌባ መጨረሻ ላይ በሬ ሰርቆ ተያዘና ይሰቀል ተባለ። እናትየዋ መታ ታለቅሳለች። ምን ታለቅሻለሽ? ዛሬ በሬ ስሰርቅ ነው ማልቀስ የነበረብሽ? መጀመሪያ እንቁላል አንድ እንቁላል የሰረኩ ቀን ብትቀጪ ኖሮ ይሄ ሁሉ አይመጣ ማለት ይባል። አያችሁ። እና ትንሿን ነገር እያደገች እያደገች እያደገች፣ እነዚህ አሁን በፍቅር ነው የመጡት። መጀመሪያ አመጣጣቸው ሰለሞን ቆንጆ ነ፣ እኔም እንዴት ነኝ፣ ምንድን ነው አለባበሴ ጥሩ ነው እያሉ በውበቱ እየተማረኩ ምግብ ከሱ ጋር እየበሉ እያመሹ እያደሩ በቃ እየተዳሩ በቃ ህይወቱን በሙሉ ብክንክንክንክን አደረጉት። ንጉሱን የእስራኤልን መሪ ተራ ሰው አደረጉት። ተጫወቱበት፣ እየተቀባበሉ እነዚህ አምስት አገራት ሞአባውያን፣ ሲዶናውያን፣ አሞናውያን፣ ኬጣውያውያን ተጫወቱበት፣ እየተቀባበሉ በቃ ሴቶቹ እና እሱም አበዛቸው። ልክ ማጣት ይሄ ነው በቃ። ምንም የብሉይ ኪዳኑ ገደብ የለሽ ቢሆን ስርዓቱ በወቅቱ እንደው ልክ ማጣት። አሁን ሰለሞን ዳዊት በዛች በቤርሳቤ ያለቀሰው ለቅሶ ትዝ ይላችሁ? አንዲት ሴት ወዶ ኃጢአት ቢሰራ ተንሰቅስቆ ተንሰቅስቆ ዘመኑን በሙሉ አልቅሶ ጉድጓድ ቆፍሮ ገብቶ አሸዋ ውስጥ ተነክሮ መከራውን አይቶ አልቅሶ አምላክ ናታን ሲመጣ ገና ናታን አታውራ አታውራ፣ እኔ አጥፍቻለሁ፣ በድያለሁ፣ በቃ አማልደኝ፣ በቃ ለቅሶ። ይህ ነው ዳዊት፣ የዚህ ልጅ ነው እና እግዚአብሔር የሚወደው እንደ ልብ ያለው የዳዊት ልጅ ነው እና አስታመመው። እግዚአብሔር ሲመክረው የነበረውን አይታችሁ ምን እንደሚያደርግ፣ ከዘርህ አስቀጥልልሃለሁ፣ ልጆች በሙሉ ይቀባበሉታል አለው ሰለሞንን። ግን እዚህ ጋር እግዚአብሔርን ሲረሳ እናያለን።
አባቱንም ሲረሳና ያለ ምን አለው? ሰውሁን በርታ ልጄ ሰውሁን፣ እኔ አባቶቼን መንገድ ሄዳለሁ ላንቀላፋ ነው፣ አንተ ግን ሰውሁን በርታ ልጄ፣ እግዚአብሔር ያዘዘውን ጠብቅ። ቃል ገብቶልኛል አምላኬ፣ አዎ የምስራች ነግሮኛል አምላኬ። ልጆች በዚህ ባንተ መንገድ ቢሄዱ ዘሪ ከንክስና አይወርድም ብሎኛል። እባክህ አደራህን ልጄ ቀጥል፣ አስቀጥል፣ እኔ አስረክብያለሁ አለው። ወድቆ ሰገደለት ለንጉሱ ሰለሞን፣ ሽማግሌው አባት 40 ዓመት የነገሰው ዳዊት። ንጉሴ ነህ አለ፣ ቀባሪ አንተ ነህ አለው። ተንበርክኮ ሰገደ ዳዊት ለልጁ ሰለሞን፣ አስረከበ በክብር። እኛ ያጣነውን ይኸውላችሁ፣ ይሄ በረከት ነው የጎደለን ብያችኋለሁ ከዚህ ፊት። እና ዳዊት መክሮታል፣ ሰውሁን ልጄ በርታ ብሎታል። እግዚአብሔርም አይዞህ ብሏል። እንደ አባትህ ሁን፣ ቅን ሁን። አዎ ሁለት ጊዜ ተገናኝ ተገለጠለት ለሰለሞን እግዚአብሔር። ሁለት ጊዜ ነው የተገለጠለት። መጀመሪያ በኬብሮን ተገለጠለት። አዎ በኋላ ደግሞ አባቱ ከሞተ በኋላ ቤተ መቅደሱን ከሰራ ከጨረሰ በኋላ ከስምንተኛው ቀን ህዝቡን ካሰናበተ በኋላ መጣ። ይሄን ቤት ባርኬዋለሁ፣ ስሜ በዚህ ይሆናል፣ አይኖቼ ሁሌ እዚህ ይሆናሉ፣ እዚህ የሚጸለየውን ጸሎት በሙሉ ሰምቻለሁ፣ እሰማለሁ፣ የለመንከኝን ሁሉ አደርግላለሁ አለው። ቃል ገባለት። ግን አለው ማስጠንቀቂያ ሰጠው፣ እንደ አባትህ ከሆንክ ነው የሚቀጥለዋል። ይሄን ያደነከውን ቤት እኔ ማከብርልህ እንደ አባትህ በስርዓት የምትሄድ ከሆነ ነው። ከመንገዴ ሳት ብትል ብትወጣ ግን ይሄን ቤት በፊት የጥለዋለሁ። ወርቁ ያወጣኸው ይሄ 180-200 ሺህ ሰው ሰራው የምትለው አልቀበለውም፣ አላደንቀውም አለ። እግዚአብሔር ክብሩን ነው የሚፈልገው። በህንፃ ጋጋታ ልናታልለው አንችልም። ሰለሞን ይሄ ነው በቃ። እና ስህተት ውስጥ ገባ። ያማረ ነገር ሰራ፣ የተዋበ ነገር ሰራ፣ የደመቀ ነገር ሰራ፣ እጹብ ድንቅ የሚያሳይ ነገር ሰራ። ያ ቤተ መቅደስ 7 ዓመት የፈጀው ቤተ መቅደስ ወገኖቼ የሚያስደንቃችሁ፣ ከዝግጅቱ ጋር ብዙ ዓመት ነው አይቆጠርም። አዎ አባቱ ዳዊት ነው እንጨቱን፣ ወርቁን፣ ብስጡን፣ አልማዙን፣ እንቁን ሲያዘጋጅለት የኖረው። ከዛን ጊዜ ጀምሮ ሲታይ ብዙ ዘመን ነው ያለ። ተሰርቶ ያለቀበትን ብቻ ዓመት ነው የሚቆጥርላችሁ። እና በጣም የሚደነቅ ሌት ተቀን የተሰራ ህንፃ ነው። ዓለም የተደመመበት ህንፃ ነው። መብራት ሳይኖረው የሚያበራ እንዲሁም ያንጸባርቅ ፊት መስታወት የሚያሳይ ነው ህንፃ የሰራው ሰለሞን። እና ይደነቃል፣ ይከበራል በዚህ ሁሉ ስራው። ግን ምንድን ነው ሲሆነው፣ እነዚህ ሴቶች ግራ አጋቡት፣ ፈተና ሆኑበት። ከቀኝም ከግራም እየመጡ ያስጨንቁት ጀመር። ይሄ ነው የሆነው። እና መጽሐፍ ቅዱሳችን ምን ይለናል? ለእርሱም ወይዛዝርት የሆኑ 700 ሚስቶች 300 ቁባቶች ነበሩት። 1000 ሚስት ሰለሞን ተመልከቱት። ይሄ ሀብታም ንጉስ፣ እግዚአብሔር የመረጠው ንጉስ 1000 ሚስት። አቤ ሰለሞን! እና በቃ በእነዚህስ ቢያርፍ ምን አለበት? ቢበቃስ? አሁን አያረካም? 1000 ሰው አለው? 1000 ሚስት ይዞ መቼስ እርግማን ካልሆነ በስተቀረ በቃ እነዚህ 1000 ቆንጆ ሴቶች ካስቀመጠ በቃ ደስ ሲለው አንዱ ጋር ማድረግ። እኔ እኮ እንዴት አይነት በሽታ ነው ባካችሁ፣ ባካችሁ፣ የከባድ ነገር ነው በቃ። እኔ ምን መልስ አጣሁለት? ምንድን ነው ታዲያ የጎደለውሽ? ተመልከቱ። ኃጢአት ሆኖ ያልተቆጠረበት፣ ነውር ሆኖ ያልተቆጠረበት፣ በህግ ሚስቶች ይሁኑኝ ያለ ቀልባቸዋለሁ ያለ 1000 ሴቶች በቤተ መንግስቱ ዙሪያ ላይ ይርመሰመሳሉ። ማንም የማይነካቸው፣ ማንም ቀና ብሎ የማያቸው የሰለሞን ናቸው እየተባሉ የሰለሞን ናቸው እየተባሉ ይገርማል። እና ምን እንደሆነ አላውቅም፣ ግን መጽሐፍ ቅዱሱ ምን ይላል? ሚስቶቹ ልቡን አዘነበሉት ይላል። ይሄ ወደ ሽምግልናው አካባቢ ነው። ምናልባት እንግዲህ ይሄኛው 10 ዓመት ሲቀረው ነው። 40 ዓመት ነው የነገሰው። 30ውም ዓመት ጥሩ አስተዳድሯል። እንግዲህ ወደ መሸምገሉ አካባቢ ሲመጣ እንግዲህ 30ው ዓመት አልቃ 10ው ዓመት ሲቀር ነው እንደዚህ መንገጫገጭ የጀመረው። ከ24ና ከ26 ዓመት ጀምሮ የሰለሞን መንግስት እየተንገጫገጨ ነበር፣ በነውር እየተሞላ ነበር። እና እግዚአብሔርን እያሳዘነ ነው የቆየው። አንድ 20ውን ዓመት ጥሩ ሄዷል፣ ግን አንድ 13 የሚሆኑ ዓመቶችን 14 15 የሚሆኑ ዓመቶች በጣም በመከራ ያሳለፈበትን ነው የምንመለከተው። ግን እግዚአብሔር እስከ መጨረሻው ድረስ ሰለሞንን ሲጠብቀው እናያለን። ታሪኩ አሳዛኝ ቢሆንም
ቅሬታ ተወለታልና ይሄንን እንድታውቁ ያስፈልጋል። ሚስቶች እንግዲህ ብዙ ጊዜ ሰውን የሚያዘነብሉ የሚጎዱ ከሆነ አደጋ ነው። እኔ ደግሞ ጀግኖችም እንዳሉ በእኛ ሀገር አይተናል። ለምሳሌ የንጉስ አጼ ምኒልክ ሚስት እቴጌ ጣይቱ ጀግና ነበረች። ባሏን በእግዚአብሔር ፍቅር እስከ መጨረሻ እንዲጸና ያደረገች ጀግና ሴት ናት። በጥበብ ጊዜ፣ በእውቀት ጊዜ መኪና፣ መብራት፣ ውሃ ይሄ ሁሉ በእሷ ጊዜ ገብቶላታል። ግን አልባለገችም፣ ነውረኛ አልሆነችም። በጣም ትመክረው ነበር። እንደውም እቴጌ ጣይቱ ከምትጠራበት አንዱ የምኒልክ ኃይል የምኒልክ ጉልበት እግዚአብሔር ነው የሚል ሰይፍ አሰርታለት ነበር። አስተዋይ ሚስት፣ ጠንካራ ሚስት አያችሁ። ስለዚህ ያቺ የፈርዖን ሚስት ጎበዝ ብትሆን ኖሮ እነዚህ 999 አያስፈልጉም ነበር። መበርታት ያስፈልጋል፣ ጠንካራ መሆን ያስፈልጋል። እና መቆጣጠር፣ ባልን እንዴት አድርጎ መቆጣጠር እንደሚቻል መያዝ በአግባቡ በስነ ስርዓቱ በፍቅር ይሄ ያስፈልጋል። ግን ያው በዘመናችን የሚከሰቱ ናቸው። እስካሁን ድረስ በቅብብሎሽ አለ። በችግሩ መከራው የሚያልቅ የሚቆም ነገር አይደለም። እና ግን ይሄ መከራ በቃ በስቶ መጣ ሰለሞን ላይ። አሳዛኝ ነው። እንደምታዩት ሚስቶቹ ጣዖት እንዲያመልክ አደረጉት። የአባቱ የዳዊትን አምላክ እግዚአብሔርን ረሳ። ከዛ ምንድን ነው የሆነው? እነዚህ ሲዶናውያን፣ አሞናውያን፣ ኬጣውያን፣ ሞአባውያን አምላክ አላቸው፣ ጣዖት አምላክ አላቸው። በተለይም አስታሮት የሚባለው ትልቁ ጣዖት በእስራኤል ምድር በሞአባውያን እነዚህ አህዛብ የሚባሉት የማይገረዙት ማለት ነው፣ በእነሱ ውስጥ ያሉት ይሄን አስታሮት የሚባል ጣዖት ያመልኩ ነበረ። ያንን ማምለክ ጀመረ፣ ያንን ሁሉ መከተል ጀመረ። እንደገና ደግሞ ሜልኮም የሚባል ደግሞ ትልቅ ጣዖት አለ። ይሄም ደግሞ በወንድ ስም የሚጠራ ነው፣ ሜልኮም የሚባል ጣዖት። እሱንም ማምለክ ጀመር፣ አስመለኩት። እግዚአብሔርን ያህል አባት አሳጡት፣ እግዚአብሔርን ያህል መጋቢ። ሁለት ጊዜ የተገለጠለትን ሰለሞን ብሎ የጠራው ና ውጣ ብሎ እግዚአብሔር ቃል በቃል ያነጋገረው የተገለጠለትን፣ አንዴ በኮብሮን አንዴ በቤተ መንግስቱ የተገለጠለትን እግዚአብሔርን አሳዘነው፣ ተካ በሱ እግዚአብሔርን ጣለው፣ እግዚአብሔር ረሳው ይላል መጽሐፍ ቅዱስ። እና ስለዚህ እነዚህ አስታሮትና ሜልኮምን ማምለክ ጀመረ። ጭራሽ ይባስ ብሎ ከሚስቶቹ ጋር አበደና ለእነዚህ ለአስታሮቱም ለሜልኮምም የጣዖት መስገጃ ቤት ሰራ። ያን የእግዚአብሔርን ቤት የሰራው ሰለሞን፣ የእግዚአብሔርን ቤተ መቅደስ የሰራው ሰለሞን በዛው እጁ ይገርማችኋል። አቤት ስህተት! አቤት ሰይጣን! አቤት ክፉ! እንዴት ቀንቶበታል! እባካችሁ እንዴት አድፍጦበት ነበር ሰይጣን! እንዴት ቀንቶበት ነበር ሰይጣን ሰለሞን ላይ! ያን የመሰለ በወርቅ በእንቁ የተንቆጠቆጠ የእግዚአብሔር ቤት በሰራ ተንበርክኮ አንድ ሰዓት ሙሉ የጸለየ ይሄን ያሳየኝ ብሎ ያ ሰለሞን እንዴት የጣዖት ቤት ይሰራል? ያምልክ፣ ይስገድ! ጭራሽ ድንጋይ አምጥቶ አስጠርቦ እንደገና ለእነሱ የጣዖት መስገጃ ቤት ሰራ። ሰፋሪ ነገር ነው። እግዚአብሔር ታገሱ ስባለው እግዚአብሔር አቤት ፍቅሩ የእግዚአብሔር። ከዛ ሰሎሞን ለሞአብ ርኩሰት፣ ለካሙሽ፣ ለሞሎክ እነዚህ ሁሉ ጣዖቶች ናቸው። እነዚህ ሁሉ አስታሮን፣ ሜልኮም፣ እንደገና ደግሞ ለካሞሽ፣ ለሞሎክ የሚባሉ እነዚህ ጣዖቶች ናቸው። በኢየሩሳሌም ፊት ለፊት ባለው ተራራ ላይ መስገጃ ሰራላቸው። እሱ ቤተ መቅደሱን በሰራበት ፊት ለፊት ትንሽ ተራራ አለች ራቅ ብላ፣ እዛ ላይ ሰራ። ድፍረት እና በእርግጥ አንዳንድ ጊዜ እኔ የኢትዮጵያ ተረት ከባድ ነው፣ ሴት የላከው ሞት አይፈራም ይላሉ አባቶች። ግን እዚህ ላይ በጣም ይከብዳል። ባይሆን ጥሩ ነበረ። ሆነ እና የሆነው ነገር ምንድን ነው? እሱ መስገጃ ሁሉ ሰራ። በገንዘቡ ንጉስ ነው። እንጨቱንም ድንጋዩንም ሁሉንም አስመጥቶ መስገጃ ሰራ። በጣም ያሳል። ለአማልክቶቻቸው እጣን ለሚያጥኑበት፣ መስዋዕት ለሚሰዉበት፣ ለዛ ሁሉ ርብራብ የሚሆኑ የሚያስፈልጉ ማንኛውም ነገር ሁሉ አደረገ። ለእንግዶች ሚስቶቹ ሁሉ እንዲሁ አደረገላቸው። የሚያመልኩትን ጣዖት በሙሉ እንዲያከብሩ ፈቀደላቸው። መስገጃ ለሚፈልጉ ሁሉ ሰራላችሁ በተለያየ ቦታ ይህን ነው።
ሁለት ጊዜም ከተገለጠለት ሌሎችንም አማልክት እንዳይከተል ካዘዘው ከእስራኤል አምላክ እግዚአብሔር ልቡን አርቋልና ይላል መጽሐፍ ቅዱስ። በሚያሳዝን መልኩ ገለጠው። ምን አለ? ሁለት ጊዜ ከተገለጠለት አምላኩ ከእግዚአብሔር ከባረከው አምላክ እግዚአብሔር ልቡን አሸፈተ፣ ልቡን አራቀ ይላል። እንዴት የሚያሳዝን ታሪክ ነው ይሄ ወገኖች! ልባችን እንዳይሸፍት ያስፈልጋል። ልባችሁን አታርቁ ከእግዚአብሔር። ሰው ልቡ ከእግዚአብሔር ከራቀ የሰይጣን መጫወቻ ነው የሚሆነው። ሰው ህይወቱ ከእግዚአብሔር ከራቀ ብዙ ጠላት ይጫወት ይቀልድበታል። አዎ፣ በእርግጠኝነት ነው የምነግራችሁ። እና በጣም በጣም ይሄን ልንጠነቀቀው ይገባል። እግዚአብሔር ያለውን አልጠበቀም። አዎ፣ እግዚአብሔር ያለውን አልጠበቀም። በዛን ጊዜ እግዚአብሔር ሁሉን ነገር አየ፣ ሁሉን አደመጠ፣ ሁሉን ከሰማይ ሆኖ ያያል። የሚሰራውን በሙሉ በቤተ ክህነቱ በቤተ መንግስቱ የሚሰራውን ነውር ሁሉ ያያል። በኋላ በመጨረሻ ላይ እግዚአብሔር ትዕግስት ሲያልቅ እግዚአብሔር በሰለሞን ላይ ተቆጣ ይላል። ይሄ ግድ የምንጠብቀው ነው። እግዚአብሔር ተቆጣ፣ የሰለሞንን መንግስት አዘነበት። በሰለሞን በግሉ ተቆጣ። መክሯል፣ ዘክሯል፣ አስተምሮታል፣ አደራህን ብሎታል፣ እባርክሃለሁ፣ ይሄን ጠብቅ ብሎታል፣ ውለታውን ረስቷል። እግዚአብሔርን ሰለሞንን አለው፣ ይህን ሰርተሃልና ቃል ኪዳኔን ስርዓቴን አልጠበክምና መንግስትህን ከአንተ ቀድጄ እሰጠዋለዋል። ለማን? ለባሪያ እሰጠዋለዋል። እያችሁ በጣም ነው የሚገርመው። አያችሁ እግዚአብሔር ሲንቅ እንዴት እንደሚያዋርድ። ይሁ ያዘዝኩህን ቃሌን ስላልፈጸምክ፣ እኔን እምቢ ስላልክ፣ ስርዓቴን ስላልጠበቅ፣ በህጌ ስላልሄድክ፣ እንደ አባትህ እንደ ዳዊት በቅንነት በንጽህና ስላልተጓዝክ መንግስትህን ቀዳድጄ ለባሪያ እሰጣለሁ። አንተ ባሪያ ላልከው ሰው ለእሱ እሰጠዋለሁ፣ አነሳሃለሁ አሉ። በጣም ያሳዝናል። ሰለሞን ልጆች አሉት። አዎ፣ ግን እግዚአብሔር ባወቀ ለልጁ አንዲት የሆነ የቀረች ዝርያ ቀርታለታለች። ግን ምን አለ እግዚአብሔር? ተቆጣ፣ በቃ ጥለዋለሁ አለ። ለባሪያህ አንተ ለምትንቀው ሰው ሰጠዋለሁ ንግስናህን አለ። አይቀጥልም አለ። በቃ ተመልከቱ፣ ያሳዝናል። እንግዲህ ከዳዊት ጋር የነበረው ውል እዚህ ጋር ሊቋረጥ ነው ማለት ነው። እግዚአብሔር እስከ ዘለዓለም ድረስ ለዳዊት ቃል ገብቶለታል። ነገር ግን አሁን ተመልከቱ፣ ነገር ግን አሁን እሱ ልጁ ሰለሞን ሊያስጠብቅ ስላልቻለ፣ እንደ አባቱ መሆን ስላልቻለ፣ እግዚአብሔርን ትቶ እግዚአብሔርን ረስቶ ልቡን ከእግዚአብሔር አሸፍቶ ጣዖት በማምለክ መስገጃ በመስራት እንዴት ይሆናል? ቤተ መቅደስም ሰርቶ ጣዖት ቤትም ሰርቶ ነውር እኮ ነው። ዛሬም አለን ጠዋት ቤተ ክርስቲያን የሚሄዱ ማታ ቃልቻ ቤት ጠንቋ ቤት የሚሄዱዋል። ወገኖች የምከሯቸው መውጣት አለብን ከዚህ። ጸበል ጠጥተው ጠዋት የሚወጡ አሉ። እና እውነተኛ ታሪክ ነግራችኋለሁ፣ በዚህ በሀገር ቤት የሆነውን ነው። ለምትሰሙኝ በሙሉ እውነት ጥሩ ጥሩ ጠቃሚ ነገሮችን ሰጣችኋለሁ። እኔ የምደብቀው ነገር የለኝም፣ የምሰስተውም ነገር የለኝም። እና ብዙ ሰው ሰማ አልሰማ ብዬ እኔ እውቀቴን የማገኘውን እግዚአብሔር ሰጠኝን ነገር አልቆጥብም። እና ስሙኝ፣ ምንድን ነው የሚለው? ሁለት ሰዎች ጠዋት ቤተክርስቲያን አብረው ያስቀድሳሉ፣ ጸበሉን ይጠጣሉ፣ ቅዳሴውን አስቀድሰዋል። ደስ ብሏቸው ተባርከው ትምህርቱን ሰምተው እምነታቸውን ይዘው ወደ ቤታቸው ገብተዋል። ማታ እንግዲህ ረፍት አድርገው ምሳቸውንም በልተው መሸትሸት ሲል አንደኛዋ ዘመድ ለመጠየቅ እንደዚህ አቀበታለች፣ ትንሽ ቀጭን መንገድ ይሄዳሉ። ኢትዮጵያ ውስጥ ነው። እንዲች ሲወጡ ልክ ዳገቷን ሲወጡ የአንድ የሚናቅ የቃልቻ ጠንቋይ ቤት ሰው ሁሉ ይሄ ቃልቻ እያለ እንትን የሚለው የሚሰቸው የሚሰድበው ቤት ቆሻሻ የሚባል ሰው በቃ እዛ በቀኝ በኩል አለ። በዛች በኩል ነው የሚያልፉት። የግዴታ ማለፍ እንግዲህ አይከለከልም። ልክ እሳቸው በሩ ላይ ሲደርሱ ጠዋት አብረዋቸው የነበሩት ሴት እኚኛው ሴትዮ ጋ እኩል ደርሷል። በሩን ከፍተው ሲወጡ ግጥም እኚኛዋ መንገድ የሚሄዱት ወደ ዘመዶቻቸው የሚሄዱ ድንግጥ ይላሉ። ምክንያቱም ጠዋት አብረዋቸው የነበሩት ጓደኛቸው የሚወጡት ከቃልቻ ቤት ነው።
ወይ ወይ ምን ነው ምን ነው ምን ነው ምን ነው ምን ሆነሽ ነው? ጠዋት ቤተክርስቲያን አብረን ሆነን እንደዛ ጸበሉን ጠጥተሽ ተባርከሽ ተቀድሰሽ ምን ሆነሽ ነው አሁን ደግሞ እዚህ ቃልቻ ጠንቋ ቤት ገብተሽ ምትወጪ? ምን ልትሆኚ እንደው ለሰው አትናገሪብኝ እባክሽ። ነው ለሆነ አስቸኳይ ጉዳይ ለሆነ ፈጣን ጉዳይ መጥቼ ነው፣ አስቸኳይ ጉዳይ ገጥሞኝ መጥቼ ነው። ተመልከት እኚህ ሴትዮ እግዚአብሔር ለሳቸው የሚንቀራፈፍ ነው፣ እግዚአብሔር ለሳቸው የሚዘገይ ነው። ግን አምላካችን እንደሱ አይደል፣ ጌታ አባታችን እግዚአብሔር እንደሱ አይደል። የኛ ጠባቂ የኛ አምላክ የሚዘገይ አይደለም፣ ላፋጣኝም እሱን የሚያክለው የለም። እግዚአብሔር ከቃልቻ ወደ ኋላ ይቀራል ብለው እሱ ጋር ይገባሉ ጠዋት ተባርከው። ህይወታችን በአብዛኞቻችን ይሄ ነው። ስለዚህ እንደ ሰለሞን እኛም እንስታለን። አሁንም ድረስ በአዲስ ኪዳን ለጣዖትም ለእግዚአብሔርም ለሰይጣንም ለእግዚአብሔርም ካልተገዛን የሚል ትውልድ አለ። አይሆንም፣ መምረጥ ያስፈልጋል። አይሆንም፣ ለሁለት ጌቶች መገዛት አትችሉም፣ አንዱን ምረጡ ነው ያለው ጌታ። ስለዚህ ለሁለት መገዛት አይችልም። ወይ እግዚአብሔር መሆን አለብን ወይ ሰይጣን መሆን አለብን። ስለዚህ ማምታታት ማደበላለቅ የለብን። ይሄ ነው ችግሩ። አሉ መዝሙሩ ከዘፈን ጋር የተደበላለቀብን፣ ቃለ እግዚአብሔሩ ከተራ ወሬ ጋር የተደበላለቀብን እንሆንና እንቸገራለን። የምንይዘው የምንጨብጠውን እናጣለን። መለየት ያስፈልጋል። ስለዚህ የእግዚአብሔርን ክብር ማስነካት የለብንም፣ ለማንም መስጠት የለብንም። ዋነኛ አጀንዳችን ዋነኛ ቁም ነገራችን ነው የእግዚአብሔር ነገር፣ መነካት የለበትም። የመለኮት ነው፣ የእግዚአብሔር ነው፣ የአምላካችን ነው። ሌላ ደባል አይፈልግም እግዚአብሔር። ስለዚህ ትልቁ የሰለሞን ስህተት ቤተ መቅደሱን ያህል ታላቅ ነገር በሰራበት እጁ የጣዖት ቤት ለሚስቶቹ ለቁባቶቹ መስራት ጀመረ። በእርግጥ ፈተና ነው። 1000 ሴት ግራ እንደሚያጋባ አልጠራጠርም። እኔ ግራ ያጋቡታል፣ ናላውን ያዞሩታል። ቀላል አይደለም። ምክንያቱም እነዚህ ቤት ውስጥ ብቻውን የሚያገኙና እንደፈለጉ ይጫወቱበታል። እና በጣም አስቸጋሪዎች ናቸው ከብዛታቸው። እንደገና 1000 ባህሪ ነው ያላቸው፣ 1000 ጸባይ ነው ያላቸው፣ 1000 አምልኮ ነው ያላቸው። በሙሉ በቃ ጣዖት በጣዖት አደረጉት ቤቱን፣ ቤተ መንግስቱን። ሰለሞን ያን ያህል ቅዱስ የሆነውን ያ ሁሉ ጥበብ የነበረውን በሙሉ እነዚህ ኃጢአተኞቹ በቃ ጥፍትፍትፍትፍት አደረጉበት፣ ድራሹን አጠፉበት። ከባድ ነው ወገኖች፣ ከባድ። ከሰጠን አንድ ጊዜ እናጠዋለን። ሶምሶንም እንደዚህ ነው የሆነው። ያቺ ደሊላ መታ የፈተነችው እንደዚሁ። ክብራችንን ስንጥል በቃ እንወድቃለን፣ ማንም ይጫወትብናል። ክብሬ የት ጋ ነው አለችው። አያችሁ፣ እያሻሸች ጸጉሬ ላይ ነዋል። በቃ አለቅ። እግዚአብሔርና እናቱ እሱ ብቻ የሚያውቁትን ሚስጥር ሶምሶን ሲናገር እግዚአብሔር ናቀው። አያችሁ፣ ያ ያልተላጨው ጸጉሩ የእግዚአብሔር ክብር ነበር፣ የእግዚአብሔር ጉልበት ነበር፣ የእግዚአብሔር ኃይል ነበር፣ የእግዚአብሔር ክንድ ነበር፣ ከእግዚአብሔር ጋር ሚስጥሩ ነበር። ሲያወጣው ሲያወራው እሱና እግዚአብሔር የሚያውቁትን ጸጋውን ሲያወራ ተናቀ። ምን አለች? ሄዳ ጠብቀኝ ብለው ኃይሉ በሙሉ ጸጉሩ ላይ ነው ያለው ነገረኝ። እኔ ሳሻሸው መታችሁ ትገሉታላችሁ አለች። አለቀ። ይሄ ነው ያ ጀግና በአንዲት ሴት ወደቀ፣ ጸጋው ተገፈፈ። መተው አይነ ስውር አደረጉት፣ አይኑን አወጡት በጉጠት እውር አድርገው ጫካ ምድር ቤት ውስጥ ወረወሩት። አንዴ ፍቀድልኝ ብሎ ያንን ቤት እስኪደረማምሰው ድረስ መከራውን ያየ እና ተመልከቱ፣ ከማዕረግ ያወርዳል። እና ሰለሞን የሚያሳዝን ነገር ነው። አባቱንም አሳፈረ፣ እግዚአብሔርንም አሳፈረ። የሆነው ነገር ይሄ ነው እና ለባሪያ እሰጠዋለሁ አለው። ነገር ግን አለው ከልጅ እጅ ቀደዋለሁ እንጂ ስለ አባት ጊዜ በምሕረትና በቸርነቱ ይጠብቀን። ወገኖች በጣም ቀላል ነገር አይምሰላችሁ፣ ከባድ ነገር፣ ከባድ ነገር ነው። በጣም እጅግ ከባድ የሆነ ነገር ነው። ምክንያቱም አስቡት፣ ስለ ዳዊት ብዬ በዘመን አላደርገውም፣ ነገር ግን ከልጅህ ላይ ወስደዋለሁ አለ። አቆያሃለሁ አንተ የምትቆየው ስለ ባሪያዬ ስለ ዳዊት። ይሄ የሚያሳየን ነገር አለ። ምን? እግዚአብሔር ዳዊት እንዴት ነው የሚወደው? እግዚአብሔር ለዳዊት ያለው ፍቅር ምን ያለው? ሞቶ መከበር፣ አርፎ መከበር፣ በሰው መደነቅ፣ በእግዚአብሔር መከበር። አያችሁ፣
ስለ ባሪያዬ ስለ ዳዊት ግን በህይወት ይያለ አልወስድብ ቀንስብሃለሁ ግን የሆነሽ ነገር ሰጥቼ አቆያለሁ ከልጅ ግን ሙሉ ለሙሉ ወስደዋለሁ አለ ሰለሞን። ስለማን ይሄም ይሆነው? ስለ ሰለሞን አይደለም። ስለማን? ስለ ሞተው ስለ ዳዊት አባቱ። ሰለሞን በጥቂትም ቢሆን የተረፈው ስለ ደገኛው አባቱ ነው። እግዚአብሔር እኔና እናንተን በቅን ኢትዮጵያን ስለመሩ በቅንነት ቤተክርስቲያናችን ስለመሩ አባቶቻችን አሸጋግረን እንጂ እኛ ምን እየሰራ ነው? ስለኛ ነው ወይ ህይወት ያለን? ስለኛ ነው ወይ የኖርን ያለን? በእኛ ነው ወይ የምንኖረው? አይደል? በአባቶቻችን ጸሎት፣ ፍሩክታ ውስጥ ባሉት ቅዱሳን ጸሎት፣ ዋሻ ውስጥ ባሉት አባቶቻችን ጸሎት፣ መከራ በሚቀበሉት አባቶቻችን፣ አመቱን በሙሉ በጾም በጸሎት በስግደት ኢትዮጵያን ማራት ዓለምን ማርልን እያሉ የሚጸልዩ አባቶቻችን፣ ስለነሱ ነው የሚተወን፣ ስለነሱ ነው ዝም የሚለን፣ ስለነሱ ነው እግዚአብሔር ምሕረቱን የሚያበዛልን። ወገኖቼ የአባት በረከት ቀላል ነገር፣ የእናት በረከት ቀላል ነገር አለ። ይሄ ወደ ህይወታችን መግባት አለበት። ይሄ ስብከት ይሄ ቃል ምንድን ያለው እግዚአብሔር? ነገር ግን በዘመንህ አላደርገው ስለ ባሪያዬ ስለ ዳዊት እስክትሞት ድረስ መንግስትህን አልቀድብም። ለልጅ አወርሰዋለሁ ግን ከልጅ ላይ ወስደዋለሁ። አንተም እየተንገዳገድክ ትኖራለህ። አያችሁ፣ ይሄ ቅጣት ደረሰበት ሰለሞን ላይ እና ያሳዝናል። በዛን ጊዜ እንግዲህ የሆነው ምንድን ነው? እሱ እግዚአብሔር ከኤዶምያስ ነገስታት ዘር ሃዳድ የሚባል ጠላት አነሳለት። እግዚአብሔር ሲቀጣ ቅጣቱ ምን እንደሆነ ልነግራችሁ። ቅጣቱ ምንድን ነው? ሶስት ጠላቶች ያስነሳበት። ልብ አድርጋችሁ ያዙ። ሶስት ጠላቶች ያስነሳበት። የሶስቱንም ጠላቶች ታሪክ እናጠናለን፣ ምን እንደተነሱበት። አንደኛ ሃዳድ የሚባል ጠላት ተነሳበት። ሁለተኛ ሬዞን የሚባል ጠላት ተነሳበት። ሶስተኛ ደግሞ ኢዮርባአም የሚባል ጠላት ተነሳበት ሰለሞን። እነዚህ በሙሉ ለአባቶቹም ባሪያዎች የነበሩ ባለሟሎች የነበሩ ለእሱም ባለሟሎች የነበሩ ናቸው። በስሩ የነበሩ ሶስት ሰዎች በጠላትነት እንዲነሱ አደረገ እግዚአብሔር። እንዲፈትኑት አደረገ። ቤተ መንግስቱን እንዲያነቃንቁበት አደረገ እግዚአብሔር። አያችሁ፣ ይህን ነው የምንመለከተው። ስለዚህ የሶስቱንም ልናጠና ነው ማለት ነው። ስለዚህ አሁን ሃዳድን እንመልከተው። የመጀመሪያው ይሄ ሃዳድ የሚባለው እንዴት በሰለሞን ላይ ጠላት ሆኖ እንደተነሳ እንመለከታለን። ኢዮአብና እስራኤል 6 ወር ኤዶምያስን ለመግደል በዚያ ተቀምጠው ነበረ። ዳዊት በኤዶምያስ በነበረ ጊዜ ኢዮአብ ተወግተው የሞቱትን ሊቀብር በወጣ ጊዜ ሃዳድና የተወሰኑት ገና ልጆች ስለነበሩ ወደ ግብጽ ኮብልለው ነበር። ሃዳድ ያኔ ዳዊትን አንገዛም፣ አዎ በሳኦል ስር ነው መሆን ያለብን እያሉ ዳዊትን ሲያስጨንቁት የነበሩ ዳዊት መንግስቱን ለመገልበጥ ሲሞክሩ የነበሩ ከልጆቹ ጋራ ሲተባበሩ የነበሩ እነዛ አይሁዳውያን፣ ግማሾቹ እስራኤላውያን በአካባቢው የነበሩ ጦርነት በሚያደርግበት ሰዓት ይሄ ሃዳድ ዳዊትን ሸሽቶ ግብጽ ኮብልሎ የተቀመጠ ነበር። ከዳዊት ሞት በኋላ ነው የመጣው። ቂም አለው። የሳኦል ወገን ነኝ ባይ ነው። እንደገና አሁን ደግሞ ልጁ ሰለሞን ነግሷል። ሰለሞን እግዚአብሔር አክብሮታል። ቂም የያዙትን ሰዎች እግዚአብሔር አሳልፎ ሰጠው። በጣም ከባድ ወገኖቼ። እግዚአብሔር ጠላት አይላክበት። ትላንትናም ነግሬያችኋል፣ እግዚአብሔር ጠላት አይላክባችሁ። ጠላት ግን ወደ እናንተ ሲመጣ እግዚአብሔር ከፊት ይሁንላችሁ። እግዚአብሔር የላከውን ጠላት ግን እናንተ ልትቋቋሙት አትችሉ። እውነታው ይሄ። ስለዚህ ብዙ ጊዜ ጠላት ይምጣ፣ በምንም አይነት መልኩ ይምጣ፣ በመሳሪያም ይሁን በፈለገው መልኩ ይምጣ ጠላት፣ ግን እናንተ ጋር ፊት ለፊታችሁ እግዚአብሔር ይኖር። የምትሰጉትና የምትፈሩት ወይም የምትታቀቡት ወይም የምትቆጠቡት ወይም የምትተውት ወይም የምትሸሹት ወይም ደግሞ ዝም ብላችሁ በጸጋ የምትቀበሉት ያን ፈታ ያንን ጠላት እግዚአብሔር ከላከባችሁ ትወድቃላችሁ። ይሄ በሀገራትም በቤተ ክርስቲያንም በማንኛውም በሰውም በግለሰብም ህይወት ውስጥ የሚሰራ ነው። እግዚአብሔር ጠላት ከላከባችሁ ትወድቃላችሁ፣ እንወድቃለን። ግን
በሚሊዮን የሚቆጠል ጣላት ቢመጣ እግዚአብሔር ከኛ ጋር ከሆነ ይወድቃሉ። መዝሙር 90 ናምሩ በሉል መጠጋ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ጥላ ውስጥ ያድራል። ባጠገብሽ በግራህም ደግሞ 10 ሺህ ይወድቃሉ። ወዳንተ ግን አይቀርቡም። ሲወድቁ ታያለህ፣ ትረማመድባቸው አለን የሚለው እግዚአብሔር። ማካንተ ጋራ ሲሆን፣ እግዚአብሔር ከኛ ጋራ ሲሆን፣ አምላክ ከኛ ጋራ ሲሆን፣ በቤታችን ሲሆን፣ በስራችን ሲሆን፣ በትዳራችን ሲሆን፣ በኑሯችን ሲሆን፣ በአገልግሎታችን ሲሆን፣ በዘመናችን ሲሆን፣ ማንም አይጥለን አይቋቋመን። ጠላት የሚበረታብን ግን በእግዚአብሔር ሲጣል። ስለዚህ እነዚህ ሐዳድ፣ ሬዞን፣ ኢዮርባም እነዚህ በሰለሞን ላይ የተነሱ ሶስት ጠላቶች እግዚአብሔር የፈቀደላቸው ያሰማራቸው ጠላቶች ናቸው። ሰለሞን አይቋቋማቸው። ምንድን ነው የሚለው ቃሉ? በዳዊት ዘር ላይ ጭንቀትን እፈጥራለሁ አለ እግዚአብሔር። ሰለሞን ዳዊትማ በክብር ተቀብሯል። የሚጨነቀው ማን ነው? ሰለሞን ነው። ማ ተነሳበት? የሚንቃቸው፣ የሚያበላቸው፣ የሚያስተዳድራቸው አሽከሮቹ የነበሩ ከሱ በታች የነበሩ ሶስት ሰራተኞቹ በጠላትነት ተነሱበት። እንዴት እንደሚያበሳጭሁት ለንጉስ፣ ያ የከበረውን ንጉስ እሱ ገንዘብ እየከፈለ የሚያሰራው ሰራተኛ በጠላትነት ሲነሳበት፣ መፈንቅለ መንግስት ሊያደርግበት ሲሞክር ሲነሳ፣ ሊጥለው ሲፈልግ፣ ቤተ መንግስቱን ሲያንገዳግድበት ሲነቃንቅበት፣ ምን ያህል ይሰማው ሰለሞን? ናቀዋ እግዚአብሔር ተዋ እግዚአብሔር። ከፊት ነቅለዋለሁ መንግስትን አለው። ለባሪያ አሳልፌ እሰጣለሁ አለው። ቃሉ ነው የሚለው ለባሪያ መንግስትህን እንኳን ልታወርሰው ይቅርና ከአንተ ነቅያ አንስቼ ለባሪያ እሰጠዋለሁ፣ ለተናቀው ለአንተ ባሪያ እሰጣለሁ አለው። አሳየው አይኑን ባዩ ሰለሞን ቅጥል ሲል እግዚአብሔር አይቷል። ባሪያው መጥቶ ሲነግስ ሰለሞን አይቷል። ሲቀማው አይቷል እግዚአብሔር። በቃ እግዚአብሔር ሲረሳ ሲተው እንደዚህ ነውና በጣም ያሳዝናቸዋል። ሐዳድ ምድሪቷን ሁሉ አስጨነቀ፣ እስራኤልን በሙሉ አስጨነቀ። ከዛ በኋላ ከኮበለለበት ሀገር መምጣት አለብኛል። እዛ ሆኖ ማስጨነቅ የጀመረ ሰው ግብጽ ሄዷል ብያችሁ ኮብልሎ በዳዊት ዘመን ኮብሉ በኋላ ምን አለው እዛ? እንደውም ታሪኩ በጣም እኮ ነው የሚገርማችሁና ታሪኩ እጅግ ነው የሚገርመው። እና ምንድን ነው የሚለው? ሐዳድ እባክህ አሰናብተኝ ወደ ሀገሬ ልሂድ ይለዋል ንጉሱን ማለት ነው። እና ያ ንጉሱ አለቅ ምን ጎሎህ ነው? ምን አጣህ ከኔ ይለዋል። በፍጹም አለ፣ በፍጹም አለ። የንጉሱ የሚስቱን እህት ሁሉ ድሮለት ነበር ሐዳድን፣ ግን በቃ ልቀቀኛል። ከዛ ንጉሱ አሰናበተው ሄደ። ኤዶሚያስ ላይ ገብቶ ንጉሱ የኤዶሚያስ ጭፍራ አለቃ ሆነ። ከዛ በኋላ ሰለሞንን ማስጨነቅ ጀመረ። አንድ ብር ሁለተኛው ደግሞ የኤልዳያን ልጅ ሬዞንን አስነሳበት። ይሄ ደግሞ ጠላት አድርጎ አስነሳበት። ሁለተኛው ጠላቱ ነው። ዳዊት የሰባት ሰዎችን በገደለ ጊዜ ሬዞን ሰዎቹን ሰብስቦ የጭፍራ አለቃ ሆኖ ጫካ ውስጥ ገብቶ ይኖር ነበር። ያን ይሄም በዳዊት ጊዜ የነበረ ታሪክ ነው። እና የሳባን ሰዎች እንደዚህ በዛው በኢየሩሳሌም በይሁዳ አካባቢ የሚኖሩ ናቸው። የሳኦል ወገኖች የነበሩ ናቸው። በጣም አስቸጋሪዎች ነበሩ። ከእነሱ ጋር ተዋግቶ ዳዊት ድሎ አድርጓቸዋል። እና ያኔ የሸፈተ ነው ልጅነት ስላለው ጫካ ውስጥ ገብቷል። ዳዊት ሲሞት ደግሞ ብቅ ብሎ ከተማ ውስጥ ጭፍራ አለቃ ሆኖ የሚኖር እና እሱም ተነሳበት። ከሐዳድ ቀጥሎ ሰለሞን ላይ ሁለተኛ የዘመተው ይሄ ነው። በጣም ነው የሚያሳዝነው። ከዛ በኋላ ይሄኛው ሬዞን ደግሞ በጣም በጠላትነት ተነሳበት። ምድሪቷን ማወቅ ጀመረ፣ አመጸበት። የዳዊትን ከተማ በሙሉ እየሄደ ይበጠብጣል። ሰለሞንን ያስጨንቀው ጀመረ። በቃ በግራም በቀኝም ሁለት ሆነውበታል። ሐዳድንም አልቻለም። እንደገና ሬዞን ተጨምሮበታል። ሰለሞን ተጨንቋል። በሶስተኛ ደረጃ ደግሞ ኢዮርባም ይሄን ኢዮርባም እንዳትረሱት፣ በጣም ኃይለኛ ሰው ነው። ስለ እሱ ደግሞ እናነሳለን። ኢዮርባም እንደውም ነቢይ ሁሉ ይመጣለታል፣ አጋዥ ሁሉ አለው። እግዚአብሔር የላከው ሰው መሆኑን የምታውቁት አጋዥ ሁሉ አለው። ትንሽ ደግሞ ስለ ሶስተኛው ስለ ኢዮርባም አንዳንድ ነገሮችን ልጠቁማችሁ። ኢዮርባም ጽኑና ኃይለኛ የነበረ ሰው ነው። ጉልበት አለው፣ ኃይል አለው። ግን አቋመ ቢስ የሆነ ሰው፣ ልፍስፍስ የሆነ ሰው
ስስታም የሆነ ሰው ሰው ሲደሰት የማይፈልግ ሰው ሰው ሲያገኝ የማይረካ ሰው ተመልከቱ አሁን ይሄ ሊነክስ ነው ለባሪያ አሳልፍ እየሰጣለሁ አይደለም ያለው የሚገርማችሁ እኮ ነገር እኮ ነው እግዚአብሔር ሲንቅ እንዴት እንደሚያንቆታቁት ተመልከቱ ሰው እንኳን መምረጥ አልፈለገም እግዚአብሔር ሲንቅ ናቃ በቃ ዙፋን ነቅሎ ለማይረባ ሰው አየ ለባሪያ አለ ባሪያ ነው ይሄ የመጀመሪያው ንጉሳችን ሰለ እንት ሳውል እኮ አህያ ጠባቂ አህያ አርቢ ነበር ከዛ ነሳው በቃ ህዝቡ ንጉስ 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 ይል ያውል ዛ አህያ ጠባቂ ያለሱን አንገሰላቸው እግዚአብሔር ሲንቅ እንደዚህ በክብር የተሾመው ግን ስድስት ወንድሞቹ ተቀበተው እንቢ ብሎ እግዚአብሔር ሰባተኛው ይፈለግ ተብሎ ቀነቅቡ ሲፈስበት ዘይቱ ይፈላለት እግዚአብሔር ምህረትና ቸርነት በዛ ቦታ ላይ ሽታ ያመጣለት ዳዊት እንዲህ ነው መንገስ ማለት መክበር ማለት እና ይሄ አሁን ባሪያው ተነሳበት በጠላትነት ሶስተኛው ኢዮርባም ነው ከኢየሩሳሌም ተነስቶ ይመጣል ሲሎናውያን የሆነ ነብይ አው አገሩ ሲሎናዊ ነው አኪያ የሚባል ነብይ የቃል ነብይ ነው ምናልባት ከዚህ ፊት ነግሬያቸዋለሁ የቃል ነብይ ናታን የቃል ነብይ ጋድ የቃል ነብይ አኪያ እነዚህ ሶስተኛው አኪያ ነው አኪያ ዛሬ ገና ምናየው የቃል ነብይ ነው ይሄ ነብይ ይመጣል ማን ነው የሚያገናኛቸው እግዚአብሔር ነው ታሪኩ ደንቃቸው ኢዮርባም ሲመጣ አኪያ ይመጣል በዛን ቀን አኪያ የለበሰው መጎናጸፊያ የነቢያት ልብሶቹ ቀሚሳቸው አዲስ ገና ያልተለበሰ ነበር የለብሶ ይመጣ ገና ያልተለበሰ አዲስ ንጹህ ነበር ለብሶት ይመጣ እና መሃል ሜዳ ላይ ማንን ያገኛል አኪያ ኢዮርባምን ያገኛል ኢዮርባምን ያገኘውና ሰላምታ ይሰጣዋል ኢዮርባም ነብይ ነው የእግዚአብሔር ነብይ ያከብራል ስንቅ ብሎ ይሰግድለታል ከዛ ያናግረዋል ኢዮርባም ማ ነብዩ ምክንያቱ አለው መልእክት አለው ከእግዚአብሔር ከእግዚአብሔር የሚነገረው ነገር አለ ለኢዮርባም በማን በኩል በአኪያ በቃል ነብይ በአኪያ በኩል ነብዩ ይነግረዋል ከዛ ይገናኛሉ በመንገድ ላይ ተገናኝቶ አኪያ አዲስ ልብስ እንደለበሰ ነግሬያቸዋለሁ ትንቢቱን ከነ ትርጉሙ ይነግረዋል ምን ያደርጋል አኪያ የለበሰውን አዲስ ልብስ ይዞ ከ12 ይቆራርጣዋል ኢዮርባም ደንግጡ ነብዩ ወይኔ ነብዩ አበደ ወይኔ አኪያ ወዴት ልውሰደ ወደ ማን መዳንተኛ ልውሰደ ያ ተጨነቃል ኢዮርባም ምክንያቱም አዲስ መጎናጸፊያ ልብሱን ወስዶ አንድ ሁለት ብሎ 12 ቦታ ቀዳደደ ምን ሆነ ዝምበል ይለዋል በቃ የእግዚአብሔር ነብይ ምን ሆንክ ዝምበል ኢዮርባም ለጫርዝ ዝምበል ይለዋል 10 ጊዜ ቦታ ሲቆርጠው ዝም 11ኛ 12ኛ ቆራረጠና ቁጭ ልብሱን ስንት ቦታ ቆራረጠ አልኳችሁ 12 ቦታ ቆራርጦ ቁጭ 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 አረጋ ከዛ በኋላ ምን አለው አኪያ ኢዮርባ ማለ ከዚህ ውስጥ 10ን ወሰዳለ እግዚአብሔር ድንቅ አምላክ እኮ ነው እንዴት በመሳሌ እንደሚያስተምረው ይሄ 12 ቦታ የተቆራረጠው ጨርቅ እስራኤላውያን ለ12 ቦታ መከፋፈላቸው ምሳሌ 10ሩን ነገድ ኢዮርባ ከሰለሞን ይወስዳል አንድ ነገድ ብቻ ኢየሩሳሌም ለልጁ ለሮባም ትቀራለች ይሄን ነው የሚሰራው እግዚአብሔር የናቀው ሰለሞንን ነብዩ ልኮ ይሄን አስተማረ ያ ኢዮርባ 10 የተቆራረጠ ጨርቅ አነሳና ወሰደ ያዘዋል እቀፈዋል አቀፈ ሁለቱ ቀርተዋል መሬት ላይ ይሄን ያዘዋል ያዘ ከዛ በኋላ ሚስጥሩን ነገረው ምንድነው የሚለው ሚስጥሩ ኢዮርባምንም አለው 10ሩን ቁራጭ ውሰድ የእስራኤል አምላክ እግዚአብሔር እንዲህ ይላል ነቢያት ከቃላቸው አይናገሩ ፈጥረው አያወሩ መላምት አያወሩ አይዘባርቁም እንደኛ ዘመን ሰዎች እንዲህ ብሎ ነበር እንዲህ ብሎ ነበር እንዲህ ነው አራት ኪሎ ተቃጠላለይ ቤተ መንግስቱ ይገለበጣል ከተባለ ስንት ባታው ይነገረ ውሸት ቤተ መንግስቱ ቤተ ክህነቱ ባናቱ ተከራል ስንት ባታው ያለ ውሸት እናንተ የምትሰሙት ይሄንን ነው እኛ ምን ሰማው ይሄንን ነው በቃ የሰይጣን የሆነውን ወሬ መስማት እንወዳለን
ያው መንግስት እንዴት እንደሚገለበጥ በእግዚአብሔር ነቢያት በትክክል ተመልከቱ ሲወቅ መጽሐፍ ቅዱስ መረጃ እንደዚህ እንዲህ ነው ማለት ማን ነው ይሄን የተናገረው ይሄን ያለው ማን ነው ይፈርሳል ማን ያለው ባህታዊ ከለ የታለታ ደሱ ቁጭ ብሏል ያው አንድ ጊዜ ያገባል አንድ ጊዜ ይፈታል ይሄው ቁጭ ብሏል አንተ ምታከብረው ግን ምን ዝም ብሎ እኮ ነው ትርጉም የሌለው እንደዚህ ነው ነቢያት ይሁን የቅዱሳን አንደበታቸው ርቱ የሆነ እግዚአብሔር የሚሰራባቸው እንደነ አኪያ እንደነ ጋድ እንደነ ናታን ያሉ የቃል ነቢያት የመጽሐፍ ነቢያት እነ ኢሳያስ ጀምሮ 16ቱን አለ እነዚህ የቃል ነቢያት መጽሐፍት የላቸው ግን እግዚአብሔርን በቅድስና ያገለግሉ ናቸው ግን እግዚአብሔርን በሙላት በኃይል በቅድስና በታዛዥነት ያገለግሉ ናቸው ንጉስ ፊት ቀርበው የሚሟገቱ ናቸው ናታን ነው ዳዊትን እግዚአብሔር ንቆሃል መንግስትን ይገለብጥብሃል ያለው አልፈራውም አይፈሩም ጀግኖች ናቸው የላካቸውን ያውቃሉ እኛ ግን እርሶ ካሉ አይ እርሶ ካሉ ምድር ይገለበጣል ሰማይ እንዲሆናል ያ ቀና ነገር አለ ያ ቀና ነገር እንዋሻ ልባችን ውስጥ የሌለውን ነገር እየዋሸን ስለርሶ የሚባለው እንዲህ ነው ይያልን እየዋሻን ያወራን ስንቱን በትቢት ስንቱን በንቀት እንዲወድቁ እድሜያቸው አጭር እንዲሆኑ አድርገናል ኃጢያት ወንጀል ሰርተናል ስንቱን አጥፍተናል እግዚአብሔር ይቅር ይበለን እና ምን ሆነ እግዚአብሔር እንደዚህ ይላል እነሆ ከሰለሞን እጅ መንግስቱን እቀደዋል የቀደድኩት መንግስት 10ሩ ያንተ የሆኑት ተቀደዋል በቃ ተመልክ 10ሩን ነገር ተቀደዋል አለ ከሰለሞን እጅ ወጥተዋል እግዚአብሔር ወስኖበታል አለ ገዛስ ስለ ባሪያዬ ስለ ዳዊት ከእስራኤል ነገድ ስለ መረጥኳት ከተማ ስለ ኢየሩሳሌም ግን አንድ ነገር ይቀርለታል አንድ ነገር ይቀርለታል ለማ ለሰለሞን ስለማን እቺኛው ስለ ዳዊት ወገኖቼ ለኔና ለናንተ የቀረችልን ትንሽ በረከት ስለማን ትሆን የቀረችልን አው ስለ አባቶቻችን ስለምንሰድባቸው አባቶቻችን ስለምንሰድባቸው ነገስታቶች ስለምንሰድባቸው አባቶቻችን ስለ ኢትዮጵያ ስለ ደሙ ስለ ቤተ ክርስቲያን ስለ ሞቱ አባቶች ቀርታልናል ትንሽ ነገር እሷን እንዳይወስድብን እንጠንቀቅ እሷን እንዳይቀማን እንጠንቀቅ ወገኖች እኛም እንደ እስራኤል ታሪኩ እየደጋገመን ይሄ ነው በህይወታችን ውስጥ ያለው ሰለሞን እንዲህ ነው የተጎዳው ስለ ባሪያዬ ስለ ዳዊት ስል ግን አንድ ነገር አስቀርለታለሁ ስለማን ብሎ ነው እቺ ነገር የቀረችልን ለኛ ይሄን ማሰብ አለባችሁ ስለማን ብሎ ስለ አባቶቻችን እኛ ግን ነው በነሱ ተማጽነን እንኳን እንዳናድግ በነሱ ተማጽነን ከፍ እንዳንል سنረግማቸው سنሳደብ አፋችንን سنከፍት በማይገባ ነገር እግዚአብሔር ይፈውሰን እግዚአብሔር ይማር ያሳዝናል በቃ የኛ ታሪክ ከመጽሐፍ ቅዱስ ጋር ሲተረጎም በጣም አሳፋሪው ነው ከሆነ ወነተኛ ታሪክ የኛ ያሳፍራል ዓለም የሚኮራበት ዓለም የሚኮራባቸውን ሰዎች እንትና ያስተካከልን ያለ ነው ይቅርታ አንድ ጊዜ ዳዲ ዳዲ ይቅርታ እግዚአብሔር ቤተሰቦች በጣም ይቅርታ ትንሹ ልጅ ደርምሶ ገባ እንግዲህ እሱ በዛ ምክንያት ነው ይቅርታ ቀጥላለሁኝ አንዳንድ ጊዜ አመልጣሉ ልጆች እየተያዙልኝ ነው እና ማገለግላችሁ አመለጠ እንግዲህ ማለት ነው አው ትንሽ ደግሞ ከፍ ይያሉም ነው እንግዲህ በሩ ይዘጋል ግን ቢሆንም ይደረምስታል የአሜሪካ በር እንደምታዩት ቁልፍ የለውም ደገፍ ነው እናረጋው እሱን እንግዲህ ደርሙሶ ገብቶ ነውና ትንሽ ለተንጫጫ ነው በረከት ናቸው ጻናት እግዚአብሔር ያሳድጋቸው ወደ ትምርታችን እንሄዳለንና እና እኔ ከህይወት ጋር ማያይዝላችሁ ከኛ ህይወት ጋር ማያይዘው የሚያሳዝን ታሪኮች ከህይወታችን ጋር ማያያዛለን ይሄ አሳዛኝ ነው አሁን እግዚአብሔር ለዳዊት የሚሰጠው ቃል ኪዳን በጣም ጽኑ መሆኑን ምታዩ ተመልከቱ ምን ይለዋል ስለ ባሪያዬ ስለ ዳዊት ይያለ ይለምነዋል ሰለሞን ነው አሁንም እዚህ ጋር ፈቃድ የሌለው
አው ንስሐ ይገባም። ትልቁ ልዩነቱ ደግሞ የልጅና አባት ያኛው ትንሽ በድሎ ለቅሶ ነው፣ ትንሽ አጥፍቶ ለቅሶ ነው፣ ትልቅም አጥፍቶ ለቅሶ ነው። ተመልከቱ፣ በሁሉ ነገር ለቅሶ ነው። ለዛ በኃጢአት ለተጸነሰው ልጅ እንኳን ያለቀሰው ለቅሶ አይታችኋል። እንዴት አመድ እንደነሰነሰ አይታችኋል። ምግብ እንዴት እንዳልበላ አይታችኋል። ሞቶ እንኳን የሚያረዳው እስኪጠፋ ማን ይናገር? ወንድ ፊቱ በቃ ታሟል ስንለው እንደዚህ መከራ ካየ፣ ሞተ ስንለው ደግሞ ሊሆን ነገር ይሆንብናል ብለው የሚያረዳው ሰው ጠፋ። በኋላ ሲያሾኮሽኩ አይቶ በቃ ገብቶኛ የምታሾኮሽኩት እኔ ላት ነግሮኝ ነው ልጄ ሞቷል አለ ሲሉት፣ አዎ ፈርተን ነው አሉት። በቃ ወጣ። ያ ነው ሰል ዳዊት ማለት። ይሄ ደግሞ ልጁ አሁን እዚህ ጋር ይሄ ሁሉ ጣዖት አምልኮ ይሄ ሁሉ ነውር ሰርቶ ይቅርታ አይጠይቅም፣ ዝም ብሎ ነው ያለው። ይሄ ነው ልዩነቱ፣ ይሄ ነው በቃ። ስለዚህ ወገኑ የትኛውም ኃጢአት ውስጥ እንግባ፣ የትኛውም በደል ውስጥ እንግባ፣ እግዚአብሔር በንስሐ የሚቀበል አባት ይቅር ባይ ነው። የፍቅር ሰለሞን የተጎዳው እንደ አባቱ ይቅርታ አልጠየቅም፣ አልተጸጸተም። አሁን ይሁን ተመልኮ፣ አኪያ ሲመጣ ለእሱ ሄዶ ሲነግረው፣ ለሰለሞን ቀድሞ ሲነግረው ልክ አይደለም መንገድን አስተካክ ሲለው አጥፍቻለሁ በድያለሁ ማለት ነበረበት፣ አላለም። እንደገና አኪያ ወደ ማን ተላከ? ወደ ኢዮርባም መጣ። እና የሆነው ነገር ይሄ ነው። በጣም ያሳዝናል። የእግዚአብሔር ቤተሰቦች እና እስቲ እንጨርሰው፣ እግዚአብሔር የሚለውን ነገር እንስማው። የእስራኤል አምላክ እንዲህ ይላል፣ እነሆ ከሰለሞን እጅ መንግስቱን እቀዳለሁ፣ ለባሪያ ለዳዊት ከእስራኤል ነገድ ስለመረጥኩት ስለ ኢየሩሳሌም ግን አንድ ነገር ይቀርለታል ካለ በኋላ ጥለውኛልና፣ ለሲዶናውያን አምላክ ለአስታሮት ለጣዖት ሁሉ ሰግደዋል፣ እንደ አባቱ እንደ ዳዊት በቅንነት አልሄደምና ስለመረጥኳት ስለ አገሬ ስለመረጥኩ ስለ ባሪያዬ ስለ ዳዊት መንግስቱን እስኪሞት ድረስ እጠብቅለታለሁ። አያችሁ፣ አቤት የእግዚአብሔር ፍቅር፣ አቤት የእግዚአብሔር ምሕረት። ይሄ ይብዛልን ለእኛም። አሜን በሉ በያላችሁ። ምን አለ? መንግስቱን ግን እስኪሞት ድረስ አቆይለታለሁ። በአንድ አንስቼ አልጥለው ማለት ስለማን? ስለመረጥኳት ቅድስት ከተማ ኢየሩሳሌም፣ ስለ ባሪያዬ ስለ ዳዊት ስን፣ ስለ ሁለቱ ስን ስለመረጥኳት ማደሪያዬ ስላደረግኳት አይኔ ስለሚያርፍባት ስለ ኢየሩሳሌም ስል ዘመኑን አቆይለታለሁ፣ እስኪሞት አቆየዋለሁ። ስለ ባሪያዬ ስለ ዳዊት ስለ አባቱ ስል አቆየዋለሁ፣ ቅን ነውና። መንግስቱንም ግን ከልጁ እጅ ላይ እወስዳለዋል። እሱ ከሞተ በኋላ ግን መንግስቱን ከልጁ ላይ እወስድና የዳዊት የሰሎሞን ንግስና መቋረጡን አበስራለሁ አለ። ፍርዱ ነው የእግዚአብ። ስለ ባሪያዬ ስለ ኢየሩሳሌም ግን ከሰለሞን እጅ አቆያታለሁ፣ በኋላ ግን እወስዳታለሁ። እግዚአብሔር ለዳዊት ያለውን ፍቅር ያስረዳናል፣ ያሳየናል። ተመልከቱ፣ እግዚአብሔር ያሳያችሁ ምን ያህል ፍቅር ነበር ያለው እግዚአብሔር። ከዛ በኋላ የሆነውን ደግሞ እንመልከት። ለአንተም አስሩን ነገድ እሰጥሃለሁ ብሎሃል እግዚአብሔር። ለማ ለኢዮርባም አስር ቁርጥራጭ አላልኳችሁ? አስሩን ነገድ እሰጥሃለሁ። አንዱ ቁርጥራጭ የአንድ ነገድ ምሳሌ ነበር። ልብሱን አስር በአስራ ሁለት ቦታ መቁረጡ ሁለት ነው የቀረችው። ተመልከቱ። ስሜምንም በኖርኩበት በዚያች በመረጥኳት ከተማ በኢየሩሳሌም ለባሪያዬ ለዳዊት በፊቴ ሁልጊዜ መብራት ይሆንለት ዘንድ ለልጁ አንድ ነገድ አስቀርለታለሁ። እየሰማችሁኝ በእግዚአብሔር ብያችኋል። አደራችሁ በወላዲተ አምላክ ይህን ቃል ስሙ። ልዩ ነገር ታገኛላችሁ። ወደ ህይወታችን የምናመጣውን ነገር አሳያችኋለሁ። እዚህ ጋር ምን ይላል? ስለ ባሪያዬ ስለ ዳዊት በፊቴ ሁልጊዜ መብራት ይሆንለት ዘንድ ማ ዳዊት ሙቷል እኮ ለዳዊት ሁልጊዜ በፊቴ ስለ ዳዊት መታሰቢያ ይሆን ዘንድ ስለ ዳዊት መብራት ይሆን ዘንድ መንግስቱን አንዲቷን ነገድ አስቀርለታለሁ፣ ለሰለሞን ሰጠዋለሁ። ሙሉውንማ በወስድበት ባዶ ይሆናል። አሁን ያዘነው ለሰለሞን ሳይሆን ለማን ነው? ለሞተው ለዳዊት አዘነ እግዚአብሔር። ተመልከቱ ወገኖች፣ ለሞተው ለዳዊት አዘነ እግዚአብሔር። ምሕረት የሚለምነው ይቅርታ የሚያደርገው ለዳዊት ስል። አዎ፣ ለዚህ ነው ራሱ አምላካችን እግዚአብሔር በእንቲአዬ በራሴ ስም ብሏል። በእንቲአዬ ወበእንተ ዳዊት ኩልኤ ስለ ባሪያዬ ስለ ዳዊት እቀውም ላቲ ለዛቲ ሀገር ረዳአ ዋድህና ወሰሃላ። ስለ ባሪያዬ ስለ እኔም ያቺን ሀገር እታደጋታለሁ፣ እቆምላታለሁ፣
አድናታለሁ እፈውሳታለሁ አለ አምላካችን እግዚአብሔር። ስለ ኢየሩሳሌም ስለ ባሪያዬ ይሄን ቃል ኪዳን አጸና አምላካችን እግዚአብሔር። ስለ ኢየሩሳሌምና ስለ ዳዊት ስል አንድ ነገር ግን አስቀርለታለሁ። እቺም ለሰለሞን የምትቀረው አንዷ ነገር በፊቴ ለዳዊት መብራት ሆና እንድታበራለት የዳዊት አምላክ አሁንም አለ እንዲባል የዳዊት መንግስት አሁንም አለች እንዲባል ጭላንጭሏን ስለ ዳዊት ክብር ብዬ አስቀምጥለታለሁ። ሰለሞን እንዴት እንደናቀው አስፉት። ቢቀመጥም ወንበሩ ላይ አልተቀመጠ። እስኪሞት ድረስ ግን እንዳባቱ 40 አመት ፈቅጄለታለሁ ተጠብቀዋለሁ። ከዛ በኋላ ከልጁ መንግስቱን ወስደዋለሁ አቋርጠዋለሁ አለ። ወገኖቼ እግዚአብሔር ይሄን ያደረገው በዘመናት አሁንም ያደረገብን ይሄን ነው። ስለዚህ ምህረት ያስፈልገናል፣ ይቅርታ ያስፈልገናል። አዎ አንተንም እወስዳለሁ ኢዮርባም አንተን እወስዳለሁ ብለዋል። አዎ ነፍስህም በወደደችው ሁሉ ላይ ትነክሳለች፣ በፈለከው ላይ ንጉስ አረጋለሁ፣ በእስራኤል ንጉስ ላይ ትሆናለህ። ባሪያዬ ዳዊት እንዳደረገ ያዘዝኩን ሁሉ ብትሰማ፣ በመንገዴም ብትሄድ፣ ትእዛዜም ብትጠብቅ፣ በፊቴ የቀናውን ብታደርግ ከአንተ ጋር እሆናለሁ። ተመልከቱ፣ አሁን ሰለሞን ራሱ አይጠራም እዚህ ጋር ስሙ ቀርቷል፣ ተረስቷል፣ ተነስቷል። ስለ ዳዊት የተቀመጠ ነው እንጂ ሰለሞን መንግስት የለውም፣ ወርዷል፣ እግዚአብሔር ጥሎታል፣ ንቆታል። አሁን የሚጠራው ንጉሱ ሰለሞን ሳይሆን የሞተው ንጉስ ዳዊት ነው። ምን አለው ለዚህ ለሚተካው ባሪያ ለኢዮርባም ለሰለሞን ባሪያ መንግስቱን አስሩን ነገር ለሚወስድበት ለኢዮርባም ምን ይለዋል? ምን ይለዋል እግዚአብሔር? ስለ ባሪያዬ ስለ ዳዊት ነው አንተን ማስቀመጥ እዚህ ጋር ልጁን ነጥቄዋለሁ። ግን አለ አንተም አለ እንደ ሰለሞን አይደለም እንደ ዳዊት እንደ ባሪያዬ እንደ ዳዊት ቅን ከሆነ እንደ ባሪያዬ እንደ ዳዊት ሕጌን የምትፈጽም ትእዛዜን የምትፈጽም ከሆነ ለዘላለም መንግስትን አጸነዋለሁ፣ ለአንተም ለልጅ ልጆች ሰጣዋለሁ እያሉ ለኢዮርባም ግን ሚረባ ሰው አይደለም። በእርግጠኝ ከመጀመሪያው ነግራችኋለሁ፣ ገለባ ሰው ነው። ሰው አጥቷል እግዚአብሔር፣ ሰው ተርቧል እግዚአብሔር፣ ደግሞ መቅጣትም ፈልጓል እግዚአብሔር። በተናቀ ሰው ይቀጣል እግዚአብሔር። እዚህ ግቡ በማይባሉ ሰዎች ህዝብ ያሰቃያል እግዚአብሔር፣ ይቀጣል። ወገኖች እንደዚህ በመሪ አይቅጣችሁ። ከባድ ቅጣት ነው፣ ከባድ ከባድ ቅጣት ነው። በሚያስተዳድሩ ሰዎች፣ በክፉ አለቀው በክፉ አስተዳዳሪዎች አይቅጣችሁ። ከባድ ነው፣ በጣም ከባድ ነው፣ በጣም ከባድ ነው። ሚናታ ዝም ብላችሁ መብሰልሰል መቃጠል ብቻ ነው በቃ። ወይ አይሄድላችሁ፣ ወይ እሱ አይነሳ፣ ወይ እናንተ አትቀየሩ፣ ወይ እናንተ ዞራትን፣ ወይ እሱ ዞራ፣ መቃጠል ብቻ ነው ግቡ ነው። ይበቃ፣ አትጸድቁም በቃ። እያማችሁ እየተሳደባችሁ ኑሮ አይደለም እንጀራ ምንደኝነት ብቻ የሚያኖረን። ከዚህ ህይወት ያውጣን ወገኖች፣ እግዚአብሔር ይጎብኝን፣ እግዚአብሔር ይፈውሰን። ከባድ በሽታ እና እግዚአብሔር ሲቀጣ ነው እንደዚህ የሚያደርገው። ያስማማል ግን አንዳንድ መሪውን ከህዝቡ ህዝቡን ከመሪው ጋር እንደ ዳዊት ዘመን ማለት ነው። ያንን እግዚአብሔር ለዓለማችን ይስጥልን። ክብር ምስጋና ለስሙ ይሁንልን። ለመነው እስራኤልን ማንተ ሰጣለሁ፣ ስለዚህ የዳዊትን መንግስት አስጨንቃለሁ አለ። ሰለሞን ኢዮርባምን ሊገድለው ወደደ። አሁን ይህን ሲሰማ ሰለሞን ደግሞ ሊቀናቀነኝ ነው፣ አኪያ ተናገረለት እንደዚህ በሚስጥር አደረገው፣ ልብሱን ቀዶ 10 ቅዳሽ ሰጠው፣ በቃ አናገረው እዚህ ሲባል ሰለሞን ኢዮርባምን ካልገደልኳል እግዚአብሔር ደግሞ ብድግ አረገና ወደ ግብጽ አገር ጥፋለው። ምክንያቱም ሰለሞን እስኪ ሊያነሳው አልፈለገማ እግዚአብሔር። አቆየዋለሁ የሰጠውትን እድሜ ጨርሶ ይሙት ብሏል። ለልጁ ሰጠዋለሁ ያቺን አንዷን ለዳዊት ብዬ ነው ያስቀመጥኩት ብሏል። ስለዚህ ኢዮርባም ሰለሞን እስኪሞት ድረስ ግብጽ ሄዶ ተሸሸገ፣ ተቀመጠ። ከዛ በኋላ 40 ዓመት ተቀመጠ ሰለሞን። ሰለሞንም ከአባቶቹ ጋር አንቀላፋ፣ በአባቱም በዳዊት ከተማ ተቀበረ። ልጁ ሮብዓምም በፋንታው ነገሰ። አባቱ ሙሉ ሀገር ለሰለሞን ሰጠው። ሰለሞን ደግሞ 10ን አስወስዶ ለልጁ ለሮብዓም ሰጠ፣ አስረከበ። አያሳዝን? ይሄ ነው ወደ እኛም ታሪክ ያለው። የእኛ ዳዊት ማ ነበር? 10 የሰጠ 12ቱን የሰጠ ምን ሰድባቸው? ና አጼ ቴዎድሮስ፣ ና አጼ ዮሐንስ፣ ና አጼ ሚኒሊክ፣ መከራ ምናበላቸው አጼ ሚኒሊክ ኢትዮጵያን ድፍንዋን ሙሉዋን ያስረከቡ ጀግና። ዛሬ ሆ አሁንም 10ን ቆራርሰው ለሰጡን ምናጎበድድ? ምን አደረጉ የምትሰድበው? እነዚህ አባቶቻችን የምንራገም ሙሉን ሰጡ፣ ሙሉ ኢትዮጵያን ላወረሱ፣ ሙሉ ክብራችንን ለሰጡን፣ ሙሉ ሞገሳችንን ለሰጡን ሰዎች ምንራገም ምንሳደብ? ዳዊትን ምንራገም ማለት
ማን ነው መሰደብ ያለበት? ዳዊት ወይስ ሰለሞን? ሰለሞን ያስቀማ። ታዲያ ቁጭ አርጋ አንተ ሰለሞንህን ሚኒሊክን ትሰድባለህ፣ ዳዊትን ትሰድባለህ። ያሳፍራል። አያችሁ ወገኖች፣ ይውቀሳችሁ የእግዚአብሔር ቃል። አሁን ምክር ካላችሁ ምከሩ እንደዚህ አይነት ሰዎች። ይሄው የእግዚአብሔር ቃል ነው ያደረው። ሰለሞን በእኛ ህይወት ውስጥ ይገባል። ዳዊት በእኛ ህይወት፣ ዳዊት አባቶቻችን ናቸው። የዳዊት ህይወት የአባቶቻችን ነው። ምን አደረጉ? ምን ሰድባቸው? መሪዎቻችን ሙሉ ሀገር እኮ ከነ ክብሩ አወረሱ። ፊደል ቀርጸው አወረሱ። ሃይማኖት ከነ ክብሩ አወረሱ። ስርዓት ፊደል ቀርጸው ህግ ደንግገው ስርዓት ደንግገው በፍቅር አስተዳደሩ። ሙሉ አንድ ያልተቆራረሰች ያልተነካች ሀገር አስረከቡ። እኛ ግን ክፍል ፍልፍልፍል አድርገን እንደፈለግን እንደው ምን ጅብ የቀደደው ቀዳዳ አድርገን እንደገና እነሱ እንሳደባለን። እኛስ ምንድን ነው የምንሰራው? እያፈረስን ምድር። አንተ እዚህ ነህ ውጣ፣ አንተ ከዚህ ነው የመጣ ውጣ። 60 ዓመት የተቀመጡ ሽማግሌ፣ አይነ ስውር ቤት ውስጥ ቁጭ ያለ ሰውዬ፣ ጎረምሶች ሲገቡ ምንድን ናችሁ? አይነ ስውር አንቆ መግደል፣ ወቅቶ መግደል። ይሄን ቁጭ አድርገህ ሀገር ሙሉ ያወረሰህን ሚኒሊክን አፄ ኃይለ ሥላሴን ስትሳደብ ትኖራለህ። ዳዊትን ስትሳደብ ትኖራለህ። ሰለሞንን ስታነግስ ትገኛለህ። ይሄ እኮ ነው ህይወታችን። 10 እኮ ነው የቀነሰብህ ሰለሞን፣ 10 እኮ ነው የቆራረሰብህ። ስለዚህ ወገኖች እባካችሁ በእግዚአብሔር ቃል እንታነጽ። እባካችሁ የእግዚአብሔር መንፈስ ወደኛ ይቅረብ። ንስሐ የምንገባበትን ነገር ንስሐ እንግባ። ከክፉ መንገዳችን እንመለስ። አንዲት ቅሬታ ያለችን እሷን እግዚአብሔር እንጠብቅል። እሷም እንዳትወሰድ አደረችሁ መጠበቅ አለብን እና እግዚአብሔር ይርዳን። ይሄ ነው የሆነው። ከዛ በኋላ ከዳዊት መንግስት በኋላ ቃል ኪዳኑ ተፈጸመ። የሰለሞን ጥበብ ግን በእውነት ዓለምን አስደንቋል። እሱን አንክድም። በዘመናት ሁሉ ሰዎችን ሞግተዋል። የእሱ ጥበብ ስራዎች፣ ምሳሌዎቹ፣ ቅኔዎቹ ሞግተዋል። ፍቺዎቹ ሁሉ አስተምረውናል፣ እውቀት ሰጥተውናል፣ የህይወት መመሪያ ሆነውናል፣ የዕለት ዕለት መተዳደሪያ ሆነው። የሰለሞን ጥበብ ብዙ ዓለምን አስደምመዋል እና ሰለሞን በዚህ እናስታውሰዋለን። ግን ከ12ቱ ነገድ 10ሩ ነገድ አስነጥቋል። ከአባቱ የተረከበውን አስወሰደ። ለልጁ ለሮብዓም ሙሉ አገር አላወረሰውም፣ ሙሉ መንግስት አልሰጠውም። ተመልከት። ስለዚህ እንዲህ ነው። ስለዚህ አባቶችን መስደብ አትችልም። ሙሉ የሰጡህን ሙሉ ያወረሱህን አንተ ቆራርሰህ አንተ ከፋፍለህ አትሳደብ። ይሄ ነው የመጨረሻው መልእክቴ። እግዚአብሔር የሰማነውን በልቦናችን ያሳድርብን። የነገ ሰው ይበለን። ነገ ደግሞ ቀጣዩን በጣም የሚያስደምም ታሪክ ነው። እነዚህ ደግሞ 10ሩ ነገድና 2ቱ ነገድ ምን ሊሆኑ እንደሚችሉ እናጠናለን። ከበረታችሁ ከኔ ጋር ካላችሁ እናጠናለን። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን። ሁላችሁም ስትወጡ ሼር እያደረጋችሁ ይስሙ። ይሄን የእግዚአብሔርን ቃል እኔ ከራሴ አይደለም የማመጣው፣ እየተረጎምኩ መናገር ብቻ ነው። ቃሉን ሁሉ ሰው ይስማው። ሼር እያደረጋችሁ ውጡ። አንዳንዶቻችሁም ደግሞ አገልግሎቱን ከፍ አድርጉልን፣ ሰብስክራይብ አድርጉልን። እየገባችሁ በዩቱቡ ላይ ብዙዎች እንዲጠቀሙ ማድረግ አለባችሁ። ቀጥታ እንድናስተላልፍም እርዱን። ይሄን ነው የምንላችሁ። እግዚአብሔር አምላክ በበረከት ጠብቀን። እንጸልይ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንንም ይቅር በለን እኛን የበደሉ ይቅር እንደምንል። አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን የሚያስተሰርይልን ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ በከበረ ደሙ የዓለምን ኃጢአት የሚያስተሰርይ ይቅር ባይ አባቶቼ ካህናት ወንድሞቼ ዲያቆናት፣ በየቤታችሁ ያላችሁ፣ በየስራ ገበታም ያላችሁ ይህን ድምፅ የምትሰሙ ሁላችሁም ወንዶችም ሴቶችም በየስማችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም በቸርነትና በምሕረቱ ብዛት ለቅድስቷ ከተማ ለኢየሩሳሌም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ ማረነ ክርስቶስ እንበል 12 ጊዜ። እግዚኦ ማረነ ክርስቶስ፣ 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 እግዚኦ ማረነ ክርስቶስ።
ከማሁ በእንተ እግዝእትነ ማርያም ማረነ ክርስቶስ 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 ንስሐን የምትቀበል ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔን የባሪያን ኃጢአት ይቅርበል፣ የሕዝብንም ሁሉ ኃጢአት ይቅርበል። ስናውቅ በድፍረት ሳናውቅ በስተት ከልጅነት እስከ እውቀት በሃልዮ በነቢር በገቢር ሰይጣን የሸመቀውን መንፈስ ቅዱስ የሚያውቀውን የኃጢአት ማሰሪያ ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ቀናችሁ የተባረከ ሌሊታችሁ የተባረከ ይሁን። በቸርነቱ ደግሞ ነገ ያገናኘን። ሰላም ቆዩልን። ነገ መልካም ታሪክ እንማራለን። ለዛ ሰዓት ያድርስልን። በሽታውን ደግሞ አምላካችን እግዚአብሔር ያስወግድልን። አሜን።